ይስጥልኝ አድማጮቻችን ፕሮፍ ትግራይ ሚዲያ ዛሬ ፕሮግራሙን በዚህ ከታጋይ እና አክት ሚኪ ትግራይ ጋር ጀምረናል። ሚኪ ትግራይ እንኳን ለሳይበር ፓወር ኦፍ ትግራይ በደህና መጣ። እንኳን ደህና ቆየኸኝ ማንጁስ። አንተም ታጋይ ማንጁስ እንበል እንግዲህ ዘመናት ያስቆጠረ ቢሆን 30 ዓመት ሙሉ ማንጁስ ትባላለህ። አንተ እኔ የተሰጠኝን ደሞዝ ነበር የምበላው። አንተ የመለስ ምርጥ ምግብ እየበላህ ለሱ ሽሮ እያስበላህ ነው እስካሁን አምሮብህ የምትኖረው እኮ። ስነ ስርዓት እንደዛ ነው እኮ። በቃ ሰዎች እኮ በእንግሊዘኛ ምንድነው የሚሉት? ምንድነው የምትበላውን ትመስላለህ ይላሉ። you are what you eat ማለት ነው። ስለዚህ ሽሮ እኛ ሀገር የደሃ ነው አይደል የሚባለው፣ እዚህ ሀገር ደግሞ የሀብታም ነው። የሚገርመው ነገር እነዚህ ጥራጥሬዎች እና ቁርጥ ነው እኛ ሀገር የሀብታም የሚባለው። ያ ካደረክ ደግሞ ትቦርጫለህ፣ ታረጃለህ። ስለዚህ ያ ነው እየሆነ ያለው። ሽሮ መብላት የጠቀመኝ ወደ እድሜ ለመለስ ዋል እድሜ አላገኘም እሱ፣ ግን ያው አጋጣሚው ግን ጠቃሚ ነበር። ስለዚህ ከዛ በኋላ ግን ኃይለ ማርያም መጣልህ። ምንድነው የምትወደው የምግብ አይነት ሲባል በሬ መለስ ቢሰማኝ። እሱ ሰውዬ ግን የሚበላው ብቻ ነው በሬ የሚወደው ወይ ጭንቅላቱን በሬ ራሱ ያለው? ግን ያው ሊትራል ሚኒንጉ ያው ቁርጥ ነው ያለው፣ ግን ሊትራል ሚኒንጉ በሬ ማለት ሌላ ታምር የለውም። በሬ ወዳለሁኝ ይባላል። በሬ ሆኖ ቁጭ አለልህ አገር አፍርሷት ሄደ እንግዲህ። ኃይለ ማርያም እኔ ግን በጣም ስማርት ይመስለኝ ነበረ። ጅላጅል ነገር ነው እንደሱ ሰውዬ። የመለስ ጽሁፍ እያነበበ እኮ ነው 4 እና 5 ዓመትም ላስት ያደረገው እንጂ እንዴት አድርጎ ምንም እኮ ከበሬ የሚሻል ነገር የለውም። አገር አፍርሶ ሄደ አይደል? ምንም እኛ ይመስለን ነበረ ሚዛኑ የነበረው በመለስ ስፕሪት በነጌታቸው አሰፋ እርዳታ ነው የነበረው። እነሱ ሲሄዱ አገር ፈረሰ በቃ ታስብ። ከዛ ደግሞ ኢየሱስ ጌታ ነው እያለ ሌላ ጴንጤ ተኩተልን ሄደው። ጴንጤ መሆኑ አይደለም ችግሩ፣ ግን ይሄ ኢቫንጀሊስት ሜንታሊቲያቸው እንዲረካከቡ አደረገ። አባዱላ እነዚህ 3 axis of evil ነው የምላቸው። በሌላ መልኩ አላቅም። አባዱላም እዛ ጴንጤ ነው፣ ሶስቱ እነዚህ ለሌላ ጴንጤ ለአብይ አስተላለፉ ነው። ገና ሀገሪቱ በኢቫንጀሊካኒዝም በህልም ነው ታድጋለች። በቃ ፕሮስፐሪቲ ብልጽግና የሚል የመጽሐፍ ቅዱስ ቨርስ ነው ያመጡት። ባይደወይ እንዴት መጀመሪያ ስልጣን ላይ ሲመጣ የሆነ ኢንተርቪው ተደርጎ ነበር። የሆነች መጽሔት ጠይቀውት ነበር እና መጀመሪያ ጧት ስትነሳ ምን ትሰራለህ ሲሉት ያልዳነችው እናቴ እንድትድን ጸልያለሁ። ካን ይማጅን የፈጠረችው እናቱ ኦርቶዶክስ በመሆን አልዳነችም ነው። እና ያኔ ኡሪ ነበር ያልነው። ይሄ ሰው እየደደብ ነው ያልኩት ያኔ ነው። ባይደው እንዴት እንደዚህ ይባላል? 99% ኢትዮጵያዊ ኦርቶዶክስ እና ሙስሊም ሆኖ ሲያበቃ ያልዳነችው እናቴ ሲል ያልዳነ ህዝብ ሊመራ ነው ብዬ ነው ያልኩት ያኔ። ይኸውልህ 5 ዓመት ሙሉ ሀገር ስትበጠበጥ ያው ማናት ተዘቅዝቃ ቁጭ። እንዴት ስጋት በሬ በጣም ሃርድ ቶክ ላይ በእንግሊዝኛ ጋዜጠኛው ሲጠይቀው የሁላ ተጠያቂ አንተ ነህ ጠቅላይ ሆነህ የሰራኸው ስራ የለውም ብሎ ይጠይቀዋል። እንዴ የሪፎርሙ ተካፋይ ስለሆንኩኝ እኔ ተጠያቂ ልሆን አልችልም በጄኖሳይድ። ማጅን ያንተ መስኮ ነው እያጠራ ያኔ መቼም ሲመጣ ደህና ፕሮችን ይቀርፋል ምናምን ብለን አስበን ስለነበር ያንተ መስጠራ ያለው ጠቅላይ ሚኒስትሩ አንተ ያላደረገው እኮ እኔም ግን እዚህ እንዲመጣ ስላገዝኩት ማጅን እንግዲህ እኮ ገዳይ ነበርኩኝ ከጊዜ በኋላ ግን ዳኛ ስለሆንኩኝ ስለዚህ ከወንጀሉ ነፃ ነኝ እንደማለት ነው ያሳይ እንግዲህ። እና አንድ ጊዜ ቤተ መንግስት ሄደው ሲጠይቁት ስለ አመት በዓል ምንድነው የእርሶ በጣም የሚወዱት ምግብ ይባላል። በሬ ቆርጥ ነው ያለው፣ ግን ሊትራል ትርጉሙ ግን እሱ ነው። እውነት ነው በሬ ነው ያለው። እና ታዲያ ከበሬ ምን ትጠብቃለህ? ትቀልዳለህ? የሆነ በሬ ራስ ነው። በሬ ራስ ከበሬ ጋር ዝምድና ያለው ሰው በጣም ከባድ ነው። ግን ብዙ በሬዎች ስለተፈጠሩ በዚች ሀገር የሚያፈርስ በሬ ተፈጥሯል ነው። አሁን በጣም ችግሩ እሱ ነው የቸገረን። ደግሞ መጥፎነቱ የማይረዱ መሆናቸው ነው። ምን እየሆነ እንዳለ it's so sad። በጣም ያሳዝናል። anyways ይሄን ካልን ወዲህ እና እንደዛ ነው። ስለዚህ ሽሮ የበላሁበት እሱ በሬ ያደረገው ሰውየው እሱ ብቻ አይደለም። ባይደወይ መለስ ቤት የሆነ የክርስትና በዓል እንኳን ተደርጎ አይታወቅም ማለት በቃ ቤተ መንግስት ነው፣ ስራ ቦታ ነው። እሱ ከመጣ በኋላ ግን
እንዳለ የዓለም መሪዎች ሰብስቦ ወርቅ ይዘው እንዲመጡ ሁሉንም ጋብዞ ልጁ ቤተመንግስት ነው የዳራት ታውቃለህ አይደል? የሚገርመው ነገር በጣም የሚገርም ነው። ያ ከዛ ደግሞ የጸሎት ቤት ነው ያደረገው። አገር በጸሎት ይመራል። በጸሎት የሚመራው እንትን ነው ነፍስ ነው እንጂ አገር አይደለም። አገር የሚመራው በሰውኛ ነው። I think that was the result ደግሞ የዛ ሪዛልት ይመስለኛል አሁን እያየን ያለ ነው። እሱ የዘራው ነው እየታጨደ ያለው ባይደለም በጣም ያው ካፓብል ያልነበረ ያው በእውቀት ደረጃም I don't know anyways በጣም አደገኛ ነው። ለምን ወደዛ እንደመጣም ይገርመኛል ሳስበው። ያ ጥፋቱ ከሱ ነው የጀመረው። እሱ ነው እንጂ ያበላሸውን ኃይለማርያም ደሳለኝ ይሄ ማመጣጠን ይሄ ፓወር ዲስትሪቢዩሽን የሚሉት ነገር አለ አይደለም? ይሄ አሁን በብሔር በምን ተዋጽኦ ምናምን ተብሎ አራቱ ድርጅቶችም ነበሩ። ፕላስ ደግሞ ይኸውልህ ሁለቱ ያው ራንግሊንግ ነበሩ። የስልጣን ፍላጎት ነበረ። ኦህዴድ በኦሮሞ ስም ባዴን ደግሞ በአማራ ስም እኛ ትልልቆች ነን እያሉ ያው በቁጥር ያሰሉ ለባጀት ይመስል ስልጣን ይፈልጉ ስለነበር አይ ቲንክ ደቡቡ ትንሽ መሀል ሰፋሪ ነው ሁሌም ስታየው። እንግዲህ አሁንም ብታየው በፖለቲካው ላይ ሚውትድ ነው በጣም። እሱን ወደፊት ለማምጣት ይመስለኛል አይ ቲንክ ጠቅላይ ሚኒስትር መለስ የሞከሩትና አረ ነው እነ ካሱ ኢላላ ሌሎችም ነበሩ። ለምን ወደዛ እንድትሄድም አላውቅም። ኤኒዌይስ ስኮላር ነው እሱ ምንም ሌላ እንትን የለውም። በቃ 1 ሲደመር 2 3 ነው ወይም 2 ሲደመር 2 4 ነው። that's what he knows so ከዛ ውጪ የፖለቲካ ጫወታው ላይ ብዙ እንትንም አልነበረም። ያም ስለሆነ ነው በሪያ ያለው ያም ስለሆነ ነው በየ10 ደቂቃ እንግዲህ ይጸልያለሁኝ የሚል ሰው ሳርድ አብይ ስለ ጸሎት ሲያወራ ሰምተህ ታውቃለህ? ጴንጤ መሆኑ ካልሆነ በስተቀር ምንም የሚያውቀው ሰው የለም። ኤኒዌይስ እስቲ እንግዲህ ሚኪ ትግራይ ስለ ትግራይ ንገረን። እነዚህ ይሄ ጮማ ራስ ኃይለማርያም ደሳለኝ ያበላሸውን ችግር አሁን አገሪቷ ወደ በጣም መጥፎ የሆነ ችግር አብይም ተጫውቶበታል። እኔ የጴንጤ አምላኪ ነኝ በህልሜም ታይተኛል ምናምን ያሉ ነበር አገሪቷን ያበላሿት። አሁን ትግራይ እንዴት አደረች? ትግራይ እንዴት ናት? የትግራይ ሁኔታ አሁንም እነጌታቸው ጉድጓድ ለጉድጓድ እየተፈለጉ ነው። ጉድጓዶቹ እንዴት ናቸው? ምልህ አሁን ባለፈው ብርሃኑ ጅል ነው ምናምን የሚሉት አለ ደግሞ አንድ ወታደር መሪ ጅል ወይም ብርሃኑ ጅል በለው ወይም ብርሃኑ ጀ በለው ምናምን ያ እንደ ስሙ አያያዝልኝም የሆነ ጅላጅል ነገር ነው መሰለኝ። ያ እና እሱ ሰውዬ ሲናገራሉ በቃ አሁን ከመኪና ማውርደናቸዋል ጉድጓድ እያገናቸው ነው ብሎ ተናግሮ ነበር። ህወሓት መሪዎች ወያኔ የሚባል ጠቅላላ ጉድጓድ ለጉድጓድ እየፈለግናቸው ነው ምናምን ብሎ አስቀምጦ ነበርና እንዴት ነው ጉድጓድ ለጉድጓድ እየተፈለጉ ነው ወይስ ተደራጅተው በደንብ ትጥቃቸውን እንደ የድሮ ወያኔ እየመጣ ነው የሚለው ነገር እስቲ ስለ ትግራይ ትንሽ ኢንፎርሜሽን ስጠን። እሺ እንግዲህ ትግራይ እንዴት አደረች ብቻ ሳይሆን እንዴት ሰነበተች በሚል እንጀምርና አሁን ላልከው አላውቅም እንግዲህ ስንት ጉድጓድ እንዳለ ትግራይ ውስጥ አንዱ ሲደፈን አንዱ ይከፈታል ይመስለኛል። ያው እነሱ አየህ አይገባቸውም። አይ ቲንክ በጣም አደገኛ አንደርማይንድ የማድረግ ባይ ዘ ወይ ጠላትን አንደርማይንድ ወይ ጠላት የሚሉት እነሱ ለማለት ፈልጌ ነው። ትላንት አብዛኞቹ አይታቸው ከሆነ ያው የደርግ ወታደር የነበሩ ናቸው። የዛ ውጤት ናቸው። ያ ታሪክ እያወቁ የኤርትራውን ብታየው የባድመ ታሪክ እያወቀ ያ ብቻ ሳይሆን ቀይ ኮከብም ከደርግ ያዳነው ራሱ ወያኔ ነው እና ይሁላ እያወቁ ወያኔን አንደርማይንድ በማድረግ ጠፋች የለችም የሚሉት አንደኛ በጣም መሀይምነታቸው ነው። መሀይም ስል ፊደል ከመቁጠር ጋር አይደለም ያላቸው አረዳድ ነው በትግራይ ላይ። አይ ቲንክ ወያኔ ሲባል ጌታቸው አሰፋ ወይም ስዩም መስፍን አይደለም። እንደዛማ ቢሆን ኑሮ እነ ስዩም መስፍን እነ አባይ ፀሐዬ እና አባይ ነብሶ ከተሰው በኋላ እኮ ማቆም ይችል ነበር ማለት ነው ትግል። ይሄ አንድ ማሳያ ነው። እና አቦይ ስብሃት ትልቁ ወይም የወያኔ ፈጣሪ ብለው እነሱ የሚያስቡት ከተያዙ በኋላ መቼስ ማቆም ነበረበት። አይቆምም። ዶክተር ደብረጽዮን ስላለ ብቻ አይደለም። አሁን ሰሞኑን እንደዛ ሰምቼ ነበረ። ዶክተር ደብረጽዮን ለመያዝ ማለት የጭንቅላታቸው ማነስ ነው የሚገርመኛል። እና ጥሩ ነገር ግን ለትግራይ አይ ቲንክ የነዚህ ሰዎች የጭንቅላታቸው ጥንቸልነት አይ ቲንክ ለትግራይ ትግል በጣም ትልቅ ግብአት ነው።
ያድድብና ይመስለኛል አይ ቲንክ ለሽንፈታቸውም የትልቁ ሚና የሚጫወተው ስለዚህ ከዛ አንፃር ስለሆነ ያላቸው ንቀት ነው ብርሃኑ ጅል እንግዲህ ራሳችን የማረከ ነው ታስታውሳለህ 82 ዓመተ ምህረት እኔም አንተ ታጋይ ነበርን ደብረታቦር አካባቢ ነበርን አይደል ነው አይ ቲንክ ወይም ደብረታቦር ነው ወይም ጎቢ የምትባል አካባቢ ወይ ድሮ ግብር አካባቢ የቆቦው ይመስለኛል አይ ቲንክ ካልተሳሳትኩኝ አንለስ ሌላ አካባቢ ትግራይ ካልሆነ ወይ ያኔ ወደ መሐል ሀገር መጥቶ ስለነበረ እነዚህ ምርኮኞች ናቸው እንግዲህ ወያኔ ይዘናታል ትላንት ደርግ ሂድ ያዝ ተብሎ ነው መጥቶ የተማረከው እሱም ይልካቸው ደግሞ ዛሬ እየተማረኩ ነው ኢማጂን እንግዲህ ምንም የቀረ የለም ወያኔ የሚባል የለም ብለው ነው የካዱት ኢማጂን የነዚህ ድንዞች ውጤት ነው እንግዲህ ሀገር እየፈረሰ ያለ ታዲያ ወያኔ ከለለ መልአክ ነው ማን ነው መንፈስ ነው እንደዚህ ያደርጋለው ወይ ሰይጣን ነው ብትላቸው መልስ የላቸውም ትላንትና የአማራ ክልል የጸጥታ ኃላፊ ወይ ነው የክልሉ ፕሬዝዳንት ራሱ ኢማጂን እንግዲህ በዚህ ሳምንት ብቻ ትላንት 42 የአማራ ተወላጆች ወለጋ ውስጥ ታረዱ ይላል ከትላንት ወዲያውም ከ3 ቀን በፊት 60 የአማራ ተወላጆች ታርደዋል ከዛ ከ4 ቀን በፊት ደግሞ 29 ጫካ ተወስደው ታረዱ አንዱ ድማ ቄስ በተክርስቲያን ውስጥ ደግሞ ከነዚህ ጋር ሰው የነበሩት ወይም በተክርስቲያን የነበሩ ናቸው ሁሉም ተጨፈጨፉ ይላል በሚገርም መልኩ አይ ቲንክ ከትላንት ወዲያ ይመስለኛል ጃልመሮ የኦሮሞ ነፃ ጦር ግንባ ማን ነው ጦር ተብሎ የሚታወቀው ወይ ኦኤልኤ ነው ተብሎ የሚታወቀው ብራንቹ ኦኤልኤፍ ሳይሆን ኦኤልኤ ነው ኦሮሞ ሊበሬሽን አርሚ የሚለው ማለት ነው የሱ መሪ ጃልመሮ መጥቶኛ እጀለበት ነው ያለው በቃ እነዚህ ታጣቂዎች ወይም ልዩ ኃይሎች ናቸው ይገድሏቸው አሁን እየተደረገ ያለው ለምንድን ነው ማቀፉ በፊትም የተደረገው የነ 250 ወለጋ የተገደሉት ከዛ በኋላ ጦርነት ተታወጀው ፕሪቴክስት ነው ኬዝ ነው የተሰራው እና ምንድነው ያለው ትላንትና ተጠያቂ ወያኔ ነው ያለው እሺ ልክ የአማራ ክልል መሪ ነው ይሄ ካን ኢማጂን እንዴት እነዚህ ሰዎች መለስ ዜናዊ በህይወት በሌለበትም እንዳለ እየበረገጉ የሚያድሩ ፍጥሯን ናቸው ነው ስለዚህ እንደ ትግራይ ወይም እንደ ወያኔም ቢኖርም ባይኖርም እነዚህ ሰዎች ኦሬዲ ጭንቅላታቸው ውስጥ በቃ ሰይጣን እኮ እኔም አንተም አይተናቃለን ሰይጣን በአካል አይተናናቅም ግን ሰይጣን አለ እየተባልን ያደግነው ሉክ አት ዲስ ጨለማ ባየ ቁጥር የሆነ ነገር ውል ባለ ቁጥር አሁን ወያኔ ነው ተጠያቂላ ኤግዛክትሊ እንደዛ ነው ያለው ካን ኢማጂን እንዴት 1000 ዓመት እንኳን ቢኖር የአማራ ህዝብ ነፃ አይወጣም ማለት ነው ምክንያቱም ነፃ በማይወጣበት ቦታ ላይ ነው እየተፈለገ ያለው ያልታመመ አካሉ ነው እየታከመ ያለው ማለት ነው ዱላው ወዲህ ምንድነው ፍየል ወዲህ ቅዝምዝም ወዲህ ይሉታል ይሄ ማለት መሸንበብ ማለት ንስኻስ ናፍታ ጤል ዘለታ ተሸንበብ ማለት ልከት ጭንቅላት የታመመው እግር ስትታከም ደን what's the point እንደዛ አይነት ነው የሆነ ያለው እና እነዚህ ሰዎች ከዛ ድድብና ወይም ከዛ ጭፍንነት ከዛ ጥላቻ አልወጡም ግን ፐርፐዝሊ ነው እንደዛ ያረጋ ያለው የአማራ ክልል ወያኔ ስላለ ብሎ አይደለም ወለጋ ላይ ያለው የጥላቻ ጥልቀት ነው ወያኔ ላይ እንዲዘመት ነው አማራው ኢማጂን ገዳዬ ወያኔ ነው እንዲል ነው በለለበት የአማራው ህዝብ መቸስ አሁን እንደዛ ብሎ ያስባል ብዬ አላስብም እና ከዛ አንፃር ነው ወያኔ የለም አለ ይያሉ የሚሉት ይሄ የነሱ ነፈዝነት ወይ ስንፍና ነው ትግራይ የወያኔ ብቻ አይደለም የ3000 ዓመት ከዛም ቢዮንድ አክሱም ስልጣኔ ያለው ታሪክ ያለው ሃይማኖት ያለው ስነሰብ ወይም ልቀት ያሳየ ማህበረሰብ ነው ይቅርና ዛሬ ያለው ትውልድ አይደለም ነገ የሚወለድ ትውልድ በዛ ቅኝት የሚፈጠር ትውልድ ነው ስለዚህ ሊጨርሱት አይችሉም ነው በእነሱ እምነት ግን ያው ድሮ በምንልክም ተደርጓል ኃይለ ሥላሴም ተደርጓል ደርግም ጨፍጭፎታል የትግራይ ህዝብ በቁጥርም እንዲያንስ ያደረጉት እነዚህ ሰዎች ናቸው በእንደዚህ አይነት ጭንቅላት ነው ማለት ነው ስለዚህ አሁንም እየሰሩ ያሉት ይሄ ነውና የትግራይ ጉዳይ ወይም የወያኔ ጉዳይ ወይ እንደጌታቸው ረዳ ወይ እንደጌታቸው አሰፋ ጉዳይ ጉድጓድ ለጉድጓድ ሳይሆን ትግራይ የነሱ ነች የዚህ አጋስስ ጉግማንጉግ ትግራይ ሂዶ የሚመሰመስ የሚገደል የሚቀበር እንጂ እነሱ አይደሉም መጥፋት ያለበት መፈለግም ያለባቸው የነሱ ቦታና የነሱ መሬት ነው ስለዚህ እየተነከሩ እየበረቱ ትግሉ ደግሞ ቅድም እንዳልከው የኛ ትግል ወይ የወያኔው ትግል ወይ የትግራይ ትግል እያበበ እያደገ እነሱ በገደሉት ቁጥር እነሱ በጨፈጨፉት ቁጥር ሞር እንዲሸፍትና እንዲታገል ወደ ራሱ እንዲመለስ ያ ብቻ ሳይሆን ገዳዮቹ ጋር እንደሚኖር 3-4 ሀገር ጋብዘው የሚገድሉት ታሪካዊ ጠላቶች ተፈጥረዋል ኢትዮጵያ ውስጥ ነው መንግስት ራሱ አንዱ ነው የአማራ መንግስት የአማራ ክልል መንግስት አንዱ ነው ሌላው የኤርትራ መንግስት አለ እነዚህ ኃይሎች መዋጋት ካለበት መደምሰስ ካለበት መታገል አለበት ስለዚህ አሁን ትላንት የነበረው ወይ ዛሬ 2 ወር 3 ወር የነበረው ኃይል በስንት እጥፍ አድጎ አሁን ጠላቶቹ ያርበደበደ ያለበት ጉዳይ ያለው ትግራይ በኢትዮጵያ ወታደር ወይም
ኤርትራ ወታደር እጅ አይደለችም ጦርነት ላይ ያሉ እውነት ነው ግን የትግራይ መከላከያ ጦር የበላይነት ነው ያለችው በዚህ አንፃር ነው በሌላ መልኩ ደግሞ የያዟቸው ወይ የኢሳያስ ጦር ያለበት የሰይጣናዊ የምንለው ወይ አራዊት ብለን የምንጠራው ሰራዊት ሳይሆን እውነትም ቀይ ባህር ስር ተቀብሮ የነበረ ልክ እንደ ቀበሮ ከጉድጓድ ወጥቶ የመጣ ሰው አይቶ ማያቅ አይኑ ያልተገለጠ አሁንም ማንኪያ ይዘርፋል አሁንም ፍራሽ ይዘርፋል አህያ ጭነው ሲሄዱ ትላንት ተቀረጸ አህያ ያሳይህ እንግዲህ አህያ ከአህያ ጋር ሲደመር ምን እንደሚሆን ዛብር ይወቀው ለምን እንደሚመስራትም አላቅም ዘመዳቸው መሆኑ አለበት በዛ ጭንቅላት የሚያስብ ፍጡር እሱን የሚመስል ትላንትና እንጂ ትላንትና እኔ በጣም የሚገርምኝ ነው ጉድጓድ ለጉድጓድ የፈለግናቸው ነው ሲባሉ እስቲ ይሄን ላሳያችሁ እንግዲህ እንደሚታወቀው በምን ሁኔታ እንዳለች ትግራይ ይታወቃል ጀግኖች እየሰሩ ነው ያሉት እነዚህ አሁን የትኛው ጉድጓድ ነው የሚያገኙዋቸው እስቲ የት አባቱ ጉድጓድ ነው ትግራይ የትግራይ ነች ስለዚህ በመሬታቸው ጉድጓድ ውስጥ ጉድጓድ እየገባ ትግራይ እንደሆነች እናሳያቸዋለን ማንጉድ ነው ኤግዛክትሊ ተራራው የማን ሆኖ ነው ሜዳው የማን ሆኖ ነው ጀግኖች ተነስተዋል የኢትዮጵያ ባንዲራ እዚህ ይታያል ኢትዮጵያ ማን ነበረች አዲስ ሀገር ይታየኛል ኢትዮጵያ ምን ሊያደርግ ይመጣል ኤግዛክትሊ እኔ የሚታየኝ የአዲሷ ንጹሃ አገር የጀግኖቹ አገር የክርስቲያን የእስልምና አገር የጀግኖቹ አገር ሲያምርባቸው በጣም የሚያምርባቸው አይገርምህም እውነት ነው Wow, look at that. ደስ ይላል ይሄ ነው ያለው ወኔ እንግዲህ እድሜ ለነዚህ ወራሪዎች ይሄ ነው እየተፈጠረ ያለው ወኔ ትግራይ ሀገር እንድትሆን ያረጋዋት ነው ባይደው በጣም ነው የሚገርመው እንግዲህ ትግራይ እቺን ትመስላለች በትግራይ ያለው ሁኔታ በአሁን ጊዜ ትግራይ የትግራይ ናትና ማንም ወራሪ በትግራይ ውስጥ እንደፈለገ መጨፈር አይችልም ባለፉት 3 ወራቶች እንግዲህ ህገ መንግስትን የሚያከብር መንግስት መስሎን የኤርትራ ወታደር ኢንቫይት አድርጎ የራሱን ሀገር ለኔ ብቻ ከሆነ አላቅም ግን ድምጽ ይቆራርጥብኛል የራሱን ሀገር የሚያስወርር መንግስት ስላልመሰለን ዝግጅቱን በበቂ ሁኔታ እንዳልነበረ ታይቷል ነገር ግን አሁን ያለውን ሁኔታ ታይቶ ህዝቡም ገብቶት አብይ እና ኢሳያስ የትግራይ ህዝብ ጠላቶች መሆናቸው ታውቀው
የትግራይ ህዝብ ዝግጅቱን እያጠናቀቀ ነው። በተወሰኑ በጥቂት ወራቶች ውስጥ ትግራይ ነፃ እንደምትወጣ በእርግጠኝነት መናገር ይቻላል ማለት ነው። እና አሁን ያለው ሁኔታ ይሄን ይመስላል። ስለዚህ ሚኪራያ ከዚህ ቀጥለን ስናስበው ኢትዮጵያ በአሁኑ ጊዜ ይቆራረጣል ድምጽ ማንጁስ እንግዲህ ይስተካከል ይሆናል። ያንተ እንትን አይደል የኔ ይሆናል ቆይስ ያንተ ሳይሆን አይቀርም። የኔ በጣም እየሰማው ነው ያለሁት እና የኢትዮጵያና አሁን የአብይና የኢሳያስ ጉዳይ እንዴት ነው ስንል የኢትዮጵያ ዕጣ ፈንታ ምንድነው ነው ዋናው መልእክቱ። ስለዚህ ኢትዮጵያ በአሁኑ ጊዜ እንደዚህ አይነት አሁን ተደጋጋሚ የሚገሏቸውን ንጹሃን ዜጎች ማሳየት በጣም ደብሮኛል። እኔ መልሱን አላየም፣ አንተም ስላየው የኢትዮጵያ ህዝብ ጠቅላላ ስላየው እንደዚህ እያደረገ መንግስት ለዚህ አፋኝ ገዳይ መንግስት መደገፍ ማለት ሰላማዊ ሰልፍ ወጥተህ ለነዚህ መደገፍ ማለት ምንድን ነው? ኢትዮጵያ ምንድን ነው እየሆነች ያለችው? እና አብይስ ምንድን ነው እየሆነ ያሉት ብለህ ታስባለህ? አይ ቲንክ ይሄ እያበዱ ነው ያሉት ነው ባጭሩ። የእብድ ሀገር ወይ የምን ሀገር የምን ቤት ከብት ያድራል እንደሚባለው አይነት ነው ያለው። ስለዚህ አይ ቲንክ አብይ ብቻ አይደለም አጠቃላይ ያለው ልሂቅ በዛ ስር ያለ ነው። ኢትዮጵያን በማጥፋት ራሱን በማጥፋት የተጠመደ ይመስለኛል እኔ ሳስበው። የኢትዮጵያ ዕጣ ፈንታ ምንድነው? መበታተን ነው። there is no way back። ምክንያቱም ኦልሬዲ እዛ ቁጭ ብለው ወይ ስልጣኑን ይዘው ብቻ ሳይሆን አገፋሪውም ጭምር ኢትዮጵያ እንድትፈርስ እየሰራ ነው ያለው። ስለዚህ ከዛ አንፃር ካየው ይሄ ነው እየሆነ ያለው። የመንግስቱ ወይም የህዝቡ ዕጣ ፈንታ ምንድነው? ህዝቡ እያየው ነው። ቤትም ቦታ መገዳደል አለ፣ ቤቱም ቦታ መጠፋፋት አለ። ትግራይ ውስጥ ብቻ አይደለም ባይደወይ ትግራይ ውስጥማ ኦልሬዲ የወጣለት ወይም ደግሞ አይን ያፈጠጠ ጦርነት ወረራ ነው የተካሄደው። በራስ ምድር ላይ በራስ ክልል ላይ ወረራ ስታካሂድ ኢትዮጵያ አይ ዶንት ኖ ይሄ የመጀመሪያው ነው። በየትኛውም ዓለም እኔ ሰምቼ አላውቅም። አይደል? በቅርቡ የካታላን ስፔን አይተህ ከሆነ ፓርላሜንቱ ከስፔን ለመገንጠል ብሎ ውሳኔ ሲያስተላልፍ መሪዎቹ እንዲያዙ የሚል እንትን ሲወጣ እነሱም ያው ወደ ስዊዘርላንድ ይመስለኛል ወይም ወደ ኔዘርላንድስ ሄዱ፣ ከዛ እንዲመለሱ ምናምን ተባለ እንጂ ክልል እንደ ክልል አይደለም ጦርነት የተከፈተው። እኛ ጋር ግን ይህ የሰላም ማስከበር ብለው ሊሸውድን ይሞክራሉ። የትግራይ ህዝብ ህፃን አይደለም። የትግራይ ህዝብ አባት ነው። የትግራይ ህዝብ ስር ነው፣ ግንድ ነው። የትግራይ ህዝብ የስልጣኔውም የታሪኩም ምንጭ ነው፣ ይገባዋል። ህግ ማስከበር አይደለም ይሄ ፉል ፍሌጅድ አንድ ሀገር ወይም ብሔራዊ ጦርነትም አይደለም፣ ዓለም አቀፍ ጦርነት ነው የተካሄደው። አረብ ኤምሬቶች ተጋበዙ። ሶማሌ የምትባል የተበታተነች ሀገር ራሷ ማስተዳደር የማትችል እዚህ ደግሞ የጉግ ማንጎግ ሀገር ኢትዮጵያ ተይዞም እንደዛ ነው የተደረገው። ኤርትራ ተጋብዛ ማጀን በዛ ላይ ደግሞ የአማራ ሚሊሻ በጥላቻ የታወረ ልሂቅ አለልህ የዘመናት ቂም ለመወጣት በትግራይ ላይ ተዘመተ። ስለዚህ ይሄ ነው ምንድነው እየሆነ ያለው? ኢሳያስ ቢሆን ግልጽ አድርጎታል፣ ብዙ ጊዜ ተናግሮታል። ይሄ በአማርኛ ቢተረጎም አላቅም ተተርጉሞ ሊሆን ይችላል። በትግርኛ ግን ግልጽ አድርጎ ያስቀመጠዋል። ሁሌም የሚሉት ነው ይሄ። በተለይ ሻዕቢያና እንደዚሁ ታጋይ የነበሩት በሙሉ በእንደዛ ነው የሚያዩት። ይቅርና አብሮ መኖር አይደለም ከአማራ ጋር አብሮ የሚል ንግግር ያደረገው ሩቅ ጊዜ አይደለም፣ ቅርብ ጊዜ ነው። በዛ ላይ ደግሞ በዛች ንግግሩ ላይ ምንድነው ያለው? ኢትዮጵያን ኮንከር ለማድረግ ወይም ኢትዮጵያን መጫወቻ ለማድረግ ኤርትራ የበላይነቷ ለማረጋገጥ ስጋት እንዳትሆን ከተፈለገ ኢትዮጵያ መበታተን አለባት ብሎ ነው የተናገረው። ያ ነው እየተሰራ ያለው። ትልቁ ችግር ግን የኛዎቹ ድንዞች የኛዎቹ ጅሎች ግን በዚህ ማዕቀፍ ውስጥ ገብተው ይኸውልህ ጎንደር ተወስዶ ጋቢ ሲደረብለት ኢሱ እየተባለ ማአት ነገር ሲያንቆለጳጵሱት እያየኸው ነው። ኢሳትም ሲሳይ አጌና የተናገሩት ነው። ሌላው ጀነራልም የተናገሩት ነው። አንድ ላይ ሆኖ ትግራይን መምታት እነ ማን ነው አምጣልኝ ይሄ ታምራት ነገር የሚሉትም ማጀን እነዚህ ወታደር ልጆች ናቸው። ትግራይ መትተ ከዛ ኤርትራ መምታት የሚል እንደ ሴንሴሽን ቢያመጡትም ግን ዞሮ ግን ኤርትራ እንደ ጓደኛ አድርገው ኢትዮጵያን በማስረት ላይ ወይም በማፍረስ ላይ የኢትዮጵያ ልሂቅ ወይም ስልጣን ላይ ያለው የዛ አካል ነው። እስከ ዲሲ ድረስ ደርሷል። ይህ ዲሲ የመጣው የተቆራረጠ የሶስት ስርዓት ውጤት ነው። ባይደው በኃይለ ሥላሴ የተሰደዳለ ደርግ ያሳደደው
በኢህአዴግ ዘመን ደግሞ ደርግ የነበረ ኢሰፓ የነበረ የተሰደዳለ ኢማጂን በዚህ ዘመንም የተሰደዳለ ይሄ በሙሉ ተደምሮ አንድ የሚያደርጋቸው ነገር ቢኖር ምንድነው ጥላቻ የኢሳያስ ደጋፊዎች ደግሞ ዛለሉ አንዱ በይጃነኝ አንዱ ደምቢያነኝ ምናምን የሚባል ነገር ከየት እንዳመጡት ነው ያላቀም እንግዲህ ኤርትራ ውስጥ ዘር ተቆጥሮ ደም ተቆጥሮ ያሳይ እንግዲህ ኢማጂን ጎንደርና ወልቃይት ወይም ሽሬ ተራርቆ ግን ጎንደርና ሐማሴን አንድ ናቸው የሚል የሆነ ቂላቂልነት የፈጠረው እንትን አለ ይቅርና ጎንደርና እሱ ሊሆን አይደለም ወይም ዛላምበሳ ያለ ከእንትን ጋር ባስተሳሰብ ካልተገናኘ ሊገናኝ አይችልም ስለዚህ ይሄንን ቆጥረው ግን የጋራ ጠላት የሚሉትን የትግራይ ህዝብና ወያኔ ብለው እነሱ የሚጠሩት ለማጥፋት መጡ ይህ ትግራይ በጠፋች ቁጥር ወይም ትግራይ በተመታች ቁጥር ኢትዮጵያ ተመታች ነው እኔ ከጦርነቱ በፊት ብየዋለሁ ትግራይ መንካት ማለት የኢትዮጵያ ጭንቅላት መንካት ነው ጭንቅላትን ባይሆን እንኳን አካሏ መምታት ነው አንድ ኩላሊት ከሌለ ጤነኛ ትሆናለህ አትችልም አንድ አካል ፋንክሽን የሚያደርገው ልብም ኩላሊትም ጉበትም እነዚህ ሁሉ ሲኖር ነው አንዱ ሲጠፋ ይቆማል ይሄ ነው አንዳንድ ጅሎች በቃ ኢትዮጵያ ትግራይ ብትሄድም ያኖራለን ይላል ለምን ታዲያ እንድትሄድ አይፈቅዱም ለምን ትግራይ ውስጥ መጥተው ቦምብ ማፈንዳት አስፈለገ ለምን ህፃን ልጆች ወይም ሴት ልጆች መድፈር አስፈለገ ለምን ከተማ ማፍረስ አስፈለገ ለምን ፋብሪካ መዝረፍ አስፈለጋቸው ከነድራሿ ትግራይ ማጥፋት ነው የፈለጉት እንጂ እንድትኖርም ሊፈቅዱላት አይፈልጉም ስለዚህ ያ ደግሞ ማነው ሪፕል ኢፌክቱ ኢትዮጵያ የማፍረስ ነው ኢማጂን አንድ ድንጋይ ከታች ስትመዘው ወይም ብሬክ ሃውስ ካለ በሙሉ ታፈርሰዋል ይሄ ዶሚኒያል ኢፌክት ነው ያለው ስለዚህ ትግራይ በዛ በጎደለች ቁጥር ኤርትራ ኢትዮጵያ የማፍረስ ወይ ኢሳያስ ኢትዮጵያን የማፍረስ ህልም ስላለበት ስራው እየሰራ ነው እሱ ብቻ ነው ተጠቃሚ እዚህ በሶስተኛ ሊጠቀም ይችላል ማን ነው ግብጽ ነች ልትሆን የምትችለው ወይም ሌላ አረብ ነው ሊሆን የሚችለው ምክንያቱም ኢትዮጵያ አቅም አይኖራትም እሱም በፊት ተናግረናል የአባይ ግድብ እውነትም ሊሰራ ከተፈለቀ የውስጥ አንድነት ሊኖር ይገባል የውስጥ አንድነት በሌለበት ይቅርና ግድብ ልትሰራ አይደለም ኢትዮጵያ ማቆየት አትችልም ስለዚህ ኢትዮጵያ ወደ መፈራረስ እያመራች ያለችበት ሁኔታ ነው ያለው የዚህ ውጤት ደግሞ በተለይ ይሄ ጽንፈኛው የመሃል ሀገር ልሂቅ በተለይ በአማራው የሚዘወር ወይ የአማራ ልሂቅ ማለት ነው ህዝብ አይደለም ሁሌም እንደዚህ ስንል ልዩነቱ መታወቅ አለበት ምክንያቱም የአማራ ህዝብ ራሱ እየሞተ ነው ያለው የኦሮሞ ህዝብ ራሱ እየታረደ ነው ያለው ማን እየታሰረ ነው ያለው የትግራይ ህዝብ እየተጨፈጨፈ ነው ማንነች ኢትዮጵያ ብትል ኢትዮጵያማ ቤተ መንግስት ያሉት እነ ዳንኤል ክስረትና እና አብይ ነው ብለን የምትቆጥራቸው ማለት ነው ሌላ ታምር የለም ስለዚህ አገሪቱ መሰረት እያጣች እየወደቀች በኢኮኖሚም እየላሸቀች የዋጋ ግሽበቱም እየጨመረ ዓለም በርዳታ የሚያኖራት አገር እርዳታ ቢያቆም መድኃኒት እንኳን መግዛት አትችልም ራሷን መገባት አትችልም ስለዚህ በእነዚህ በጣም በተሳሳተ መንገድ ወይም በጭፍን ጥላቻ መንገድ የሚመሯት ሰዎች እየመሯት ሳይሆን እየመሯት ያሉት ወደ ገደል ነው ስለዚህ የመጨረሻ ወይም እጣ ፈንታዋ ምንድነው ብትለኝ መፈራረስ ነው የህዝቡ እጣ ፈንታ ምንድነው ብትለኝ ያው የመከራው ቀማሽ ይሆናል ነውና በዚህ አንተ አሁን የፈለገው ነገር ሰላማዊ ሰልፍ ቢደረግ አሁን የኢትዮጵያኖች አሁን ኢትዮጵያ ባንዲራ ይዤ ሰላማዊ ሰልፍ አደርጋለሁ ብሎ የአብይን አስተዳደር የኢሳያስን አስተዳደር ማዳን ይችላሉ ብለህ ታስባለህ እኔ አሁን እነዚህ ሰዎች ማዳን የሚችሉት ይሄ የአብይና የኢሳያስ አስተዳደር ሐቅነት ቢኖረው ሎው ኤንድ ኦርደር ስራ የህግን የማስከበር ስራ እየሰሩ ቢኖሩ በሰላማዊ ሰልፍ ለማዳን ይችሉ ነበር እነዚህ ሰዎች ግን አሁን እኔ እንደማስበው መጀመሪያ ደረጃ ራሱ ነው የተዋረደው ምንም አይነት ብራን ጅል ገብቶ ተናገረው ምንድነው ለትግራይ ደግሞ ምንድነው ኤርትራን የምንጋብዘው የጋበዝነው ሰራዊት የለም ወሬኞች ናቸው እነሱ የሚያወሩት ወሬ ውሸታሞች ናቸው ብሎ ተናግረዋል አሁን ኤርትራ በመግባቷ ግልጽ ሆነዋል ግልጽ ማንም ሰው አይቶታል የወረረች የገደለች ለትግራይ ብቻ ሳይሆን ለመከላከያ ሰራዊትም እየዘረፈች ነው ያለችው ታንኮቹ አሉ የሚባሉ መሳሪያዎች እየወሰዱ ነው ያሉት ምንም መናገር አልቻሉም ከአቅማችን በላይ ነው ብለው ነው እየተናገሩ ያሉት ባንክም ገንዘብም ሴትም የፈለጉት ነገር እያደረጉ ነው ስለዚህ እኔ ውሸት ውስጥ በፓርላማ ውስጥ ተዋህተዋል አሁን ይሄ የዓለም ሰምተውታል ኤርትራን እንደ ትግራይ ውስጥ ተጋብዛ እንዳልመጣች ውስጥ እንደሌለች ብዙ እሱ ብቻ ጀነራሎች ከዛ ትንሽ ቆይቶ ደግሞ እንደገና የራሳቸውን ሰዎች ማለት ነው የራሳቸው ጀነራሎች
እኮ ያመናል ፈልገን አይደለም ያስገባናቸው ራሳቸውን የገቡት ራሳችን በቃ አማራጭ ሲናጣ የጋበዝናቸው ብለው ደግሞ አንድ የሆነ ጀነራል ራሱ በራሱ እንትን አድርጎታል ካውንተር አታክ አድርጎታል መስክሮለታል በመድረክ ላይ እነሱ ብቻ ሳይሆን አሉ የሚባሉት የፓርቲ ተቋሚ ፓርቲዎችም የትግራይ ተቋሚ ፓርቲዎችም የሌላ ኢትዮጵያ ተቋሚ ፓርቲዎችም ኢሳያስ አፈወርቂ ወታደሮች ትግራይ ውስጥ እንዳሉ አረጋግጠዋል ይህ አሁን ወርልድ ዋይድ አሉ የሚባሉ የአውሮፓን ዩኒየንም ይሁን ሴኩሪቲ ካውንስልም ይሁን አሜሪካም ይሁን ሌሎች አገሮች አይተዋል ይሄን ኢንተርኔት ሰምተዋል በራሳቸው ሳተላይት የሚያዩት ነገር አለ ስለዚህ መንግስት ራሱን በራሱ ያዋረደበት ምክንያት አለ በምንም ተአምር ልታድነው አትችልም የፈለገ ነገር ብታደርግ ሌላ ምንድነው ሁማኒታሪያን አክሰስ መግባት የለበትም ላላውና እናስደፍርም ምናምን ብሏል አይነቱ የተደፈረው ገና መጀመሪያ ኤፍቢአይ ሲጋብዝ ነው የሰኔ 3 ፈንድ ራሱ ቦምብ አስፈንድቶ ሊገሉኝ ነው ወያኔ ሊገሉኝ አስበው ነበር ብሎ ሲናገር ነው ያኔ ነበር ኢንቨስቲጌሽኑ ከአሜሪካ እንዲገቡ የጠየቀው እሱ ነው ላላውነት እዛ ቀን ጀምሮ ስለ ኢትዮጵያዊነት መናገር ለሱ እንትን አይደለም ግን እንደዛም ሆኖ ሁማኒታሪያን አክሰስ መግባት አይችሉም ምናምን ብሎ ሲናገር ከተናገረ በኋላ ሰርፕራይዝ አደረገን ሚኪ ካሳ ዌልካም እንደዛ ብሎ ነው በቆረጣ የሚባል እንደ ትግራይ ልዩ ኃይል ኮንክብን የት እንዳለ አትታወቅም ብቅ ብለ ወታደር ስለዚህ ወታደር እየገረመው ያለ የነን ሰው ናቸው መንፈስ እያለ እንደዛ ሲባል ሊጨርሳት ይችላል ነገር የላላዊነት ሁማኒታሪያን አክሰስ ኢንቨስቲጌሽን ሁሉንም ነገር እንደዛ ሲደረግ መሆን የለበትም ምናምን ብሎ ሲንጫጫ ከዛ በኋላ ደግሞ ፕሬሸር ተደረገለት ፕሬሸር ከተደረገለት ማለት ሁማኒታሪያን አክሰስ እንዲገባ ተደረገ አሁን ሁሉንም ነገር ወጣ ሐቁን ወጣ ማለት ነው ስለዚህ ይህ መንግስት በሰላማዊ ሰልፍ ምታድነው አይደለም ወደደም ጠላም በእጁ ጠምዝዘነዋል ሳይፈልግ የምንፈልገውን ነገር ያደረግን መሆኑን ማወቅ መቻል አለበት እጁ ጠምዝዘን ማድረግ የምንፈልገውን ነገር ያደረግን እንደሆነ ማወቅ መቻል አለበት ወደደም ጠላም ያደርጋል አለበለዚያ ደግሞ የሱ ጣፋንታ አብይ ወይም ደግሞ ፈርጥጦ ይሄዳል አንድ ሄሊኮፕተር እንዳባቱ እንደ መንግስቱ ኃይለማርያም እንዳባቱ ሄሊኮፕተርና የተወሰነ ብር ይዞ ሊጠፋ ይችላል አገሪቷ ግን መበታተኗን ማወቅ ያለበት የአማራ ሊቃኑን ነው ማወቅ ያለበት አገሪቷን እየተጨፈጨፈች ያለችውን ነገር ነው ማለት ነው ስለዚህ ትንሽ እቺን ቪዲዮ ላሳያችሁና እርስ በርሳቸው ነው የተጣሉት መንገድ ላይ ዛ ዲሲ ውስጥ የተደረገው ሰላማዊ ሰልፍ በጣም የሚገርም ነገር ነው እናንተ እውነቷ ነው ልጅቷ የተናገረችው እናንተ ህዝባችን ያለቀ ህዝብ ሴቶች እየተደፈሩ ለአብይና ለኢሳያስ ደግሞ በአለም ውስጥ የሚታወቅ የራሱን ህዝብ የሚገድል አጭበርባሪ ሌባ ህግ የሚጥስ መሆኑን እየታወቀ ለነዚህ ለመደገፍ መምጣታችሁ ውርደታ ወራዶች ናቸው ብላ ነው ያዋረደቻቸውና እቺን ቪዲዮ ልጋብዛችሁ كبالو عقنا توالن زي كبالو عقنا ما نمسك قنا يدقفون بيتهم يوم الوطن يا خمار يا ስታብ አምሃራ ጄኖሳይድ ያ ማለት የአማራ ልጆችም እየተገደሉ ነው ያሉ መተከል አካባቢ
Yep. እንደዚህ መበጣበጣቸው አያውቁም ነበረ። እኛ እንደግፋችሁ ሰላማዊ ሰልፍ ማድረጋችሁ እናመሰግናለን ብሎ ነበረ። ያ በሬ ደመቀ ነው ምናምን የሚባለው የጻፈው። ስለዚህ ጉዳይ ምን ትላላችሁ? እንግዲህ እኔ ያሳየዋችሁ ዋናው ነገር ይሄን ነው እና እነ ደመቀ እና አብይ በጣም ደስ ብሏቸው ጥሩ ሰላማዊ ሰልፍ እንደተደረገ አስመስለው ነው ኢትዮጵያ ውስጥ ያቀረቡት። ይሄ ግን እርስ በርሳቸው እንደተበጣበጡ ጭድና እሳት መሆናቸውን እናውቃለን። ምክንያቱም ትክክለኛ አይደለም። ስለዚህ ጉዳይ የምትሉት ነገር ምን አለ? ሚኪ ካሳሁን በእንግሊዝኛ ትናገራለህ ከሚኪ ትግራይ አማርኛ ደስ ብሎለኩም ደሃና አማርኛ ጸገም የለን እንግሊዝኛ ጸገም የለን ትግርኛ ጸገም የለን ግን ምን ተሰነካብ No, you can continue. What do you think about this? The demonstration that happened is like in Washington D.C. Well, a lady was like, talking about the genocide in Ethiopia. She said that stop genocide. Don't support for those who are raping girls, killing our, murdering our innocent young Tigrayans and Amhara people. So this government is killing. We don't know which Ethiopia you guys are supporting for. That's what she said. So what do you think about her opposition during this protest? Well, I don't think she's like showing opposition. I think she's trying to teach them reality. What she said in Amharic was that she's saying, why aren't you speaking for the Amhara who are dying? Because massive, civilians from Ethiopia were sent to Tigray being told lies saying that the Tigray government has been destroyed when it's not. There are no fighters in Tigray when there are. So the young lady, bless her heart, she was facing with the truth and the fact, but they are being dismissive of her because they don't want to see the reality. So she's trying to have them emphasize the genocide. The emphasis is that ብዙሕ ሰብ ይመውት ኣሎ ብዙሕ ሰብ ዝመውት ዘሎ ናይ ኣምሓራ ኮሎ እዩ ቶም ሓሩ ህፃውንቲ ቆልዑታት መናእሰያት ናብ ትግራይ እናተለኣኹ ኩናት የለ እናወድ ብሕሶት ኩናት ግን እናተወልዐ እቲ ናይ ኣምሓራ ዝመውት ዘለኸ ዛዕባ ንሱ ዘይትዛረቡ እዩ ዝነበረና ታሽሙ እዩ ትክክለኛ እቲ ዝበለቶ. So she was speaking the truth, but for a lot of Amhara, sadly, the truth hurts. They don't want to speak the truth. They don't want to see the truth. They want to cover when there's genocide. They want to claim there's not a genocide. When there's rape, they want to say there's not a rape, but there is. That is not the question. That's not even a debate. The debate should be, why are these people supporting a dictator? Why are these people standing with a killer? Someone who brings an outside force from Eritrea, from Somalia, to kill its own citizen in Tigray. Because Tigray is not an independent country yet. It may become an independent country one day, which is why I have my flag behind me, obviously. So I'm outdoor. Sorry I surprised you guys, but I saw you guys. You guys were doing a good job. But I want Mickey to jump in and have his say. But that's, she's doing an amazing job. What she said was the fact. Great. Okay. So what do you think, Mickey? Do you have anything to add? Yes, I think ታዩ አንተ ወይ ማን ቀድም ያልከው ምንድነው ይህ ስርዓት ሊያድኑት ይችላል ወይ
ምን ሊፈይድ ነው ሰልፉስ ለምንድነው ሰዎች እየተገደሉ ባሉበት አገር እየፈረሰች ባለችበት ሁኔታ ለምንድነው ይሄ ነገር ምንስ ሊፈይድ ይችላል ነው ያልከውና አይ ቲንክ ይመስለኛል እኔ ማይክ made some points actually ግን በኔ እምነት ጄኖሳይድ የለም ሲሉ የለም ማለታቸው አይደለም ሴቶች ይደፈራሉ ትግራይ ውስጥ ሲባል አልተደፈሩም ማለታቸው አይደለም ወለጋ ውስጥ ወይም በሻንጉል ወይም ሌላ ቦታ ላይ የአማራ ተወላጆች ሲታረዱ ዜና ላይ እየሰሙ ስለሌለ ወይም የለም አይደለም የሚሉት ቅቡል ነው የሚያደርጉት እነሱ that's the point ትግራይ ውስጥ ያለው የሴቶች መደፈር መከራ በቦምብ መቃጠል ህዝብ መፈናቀል እንኳን ይያሉ እነሱ በጥላትነት ስለፈረጁት ኦሬዲ ጭንቅላታቸው የጥላትነት ስሜት ስላለ ነው ያደረጉ ያሉት they do not care ኢትዮጵያ ፈረሰች አልፈረሰች ለነሱ ግዳቸው አይደለም ትግራይ መፍረስ ነው የነሱ ጎል ትላንትና የሆነ ሰው እንደዛ ይለኝ ነበር ሌላ ቀርቶ ምንድነው ያለኝ ኢማጂን እንግዲህ የነዚህ አካል ማለት ነው ከትግራይ ሱዳን ትሻላለች ነው ያለው look at this ይሄን ያህል ነው ጥላቻቸው ግብጽን ብትመጣ አዲስ አበባ ይቀበሏታል በእርግጠኝነት ነው የምነግርህ they don't care ጥርሳቸው የሸከሉት ወይ ጥርሳቸው የነከሱት ትግራይ ላይ ነው ትግራይ ከጠፋች ሁሉም ነገር ይጠፋል ብለው ያስባሉ I think ትግራይ ከጠፋች ኢትዮጵያ ትጠፋለች እንጂ ሌላ የሚፈይደው ነገር የለም ቀድም ያልከው ደግሞ ሰልፉ ምንድነው የሚፈይደው ሰልፉ የሚፈይደው ኢትዮጵያ እንድትፈርስ ድጋፍ ይሰጣል እንጂ ኢትዮጵያ መፍረስ ምንም አይመለስም ዓለምም በምንም ተአምር በውሸት ሊያምን አይችልም ምክንያቱም የትግራይ ተወላጆች ወይም ድምጽ ስላላቸው ወይም በቁጥር ስለበዙ አይደለም ባይደው ዓለም ከትግራይ ጎን የተሰለፈው ትግራይ ውስጥ እየተፈጸመ ያለ ወይም እየደረሰ ያለ በደል በአይን የሚታይ ነው ጋዜጠኞች ገብተው አይተውታል የዩኤን ኢንተርናሽናል ኦርጋናይዜሽኖቹም ገብተው አይተውታል የሚታይ ስለሆነ ማለት ነው ስለዚህ ምንም ሊመልሱታችን በመጮህ አገር ሊገነባ አይችልም ይፈርሳል እንጂ እነዚህ ሰዎች ደግሞ የጄኖሳይድ ደጋፊዎች ናቸው ደን ጄኖሳይደሮች ናቸው ራሳቸው ገዳዮች ናቸው ወንጀለኞች ናቸው ነው በዛ ልክ ነው መሆን ያለበት ስለዚህ የሞራል ዝቅጠት ኢትዮጵያውነት እውነትም ኮንዲሽናል እንጂ በሁሉም እምነት ወይም ደግሞ ሁሉም በኖርባት ኢትዮጵያ ትኖራለች አይደለም ይች ልጅ አሁን የተናገረችው ፋክቱን የተናገረችው እውነቱን የተናገረችው እውነት ነው ኢማጂን ሌላው የሚገደለው አማራ ሌላው የሚገደለው ብሄር ያላንዱ ብሄር ሌላ ብሄር ወይም አንድ በጎደለበት ኢትዮጵያ ትኖራችል ነው እውነቷ ነው ኢትዮጵያ የተባለችው ትግራይም ጋር ነው ኢትዮጵያ የተባለችው ከሶማሌ ከአፋር ወይም ከኦሮሞም ጭምር ነው አንዱ ከነዚህ ከጎደለ ኢትዮጵያ የሚባል ነገር የለም ማለት ወይም ሌላ ነው ኦርደሩ ሌላ ይቀየራል ማለት ነው ያ ደግሞ ለአማራው ማልጠቀመው የትግራይ ህዝብ ስለተመታ ወይም ጦርነት ስለተከፈተ አማራው ተኝቶ ያድራል የሚል ብዙ ወይም በጽንፈኞቹ ትላንትም ብያለሁ የአማራ ፕሬዝዳንት የአማራ ክልል ፕሬዝዳንት እብዱ ማለት ነው እንግዲህ ማን ተሻገር የሚሉት ምን እንደምሻገር አላቅም ኤኒዌይስ በዛም ማለት በዚህ ግን ሁሌም ሪቻንል የሚያደርጉት የራሳቸው ችግር ወይ ሞታቸውም ሁሉ ሊቀል እየመሰለው ያለ ይሄ የአማራ ልሂቅ ትግራይን በመምታትና በማጥፋት ነው ብሎ የሚያስበው ይህ ደግሞ ኢትዮጵያን ያጠፋታል ሰልፍ የወጡት ሰዎች ኢትዮጵያን ማጥፋት የሚፈልጉ ናቸው ኢትዮጵያ ማለት ትግራይ ነው ኢትዮጵያ ማለት አማራ ነው ኢትዮጵያ ማለት ኦሮሞ ነው እንጂ ተራራ አይደለም ወንዝ አይደለም ግን they are frozen in time የዛሬ 100 ዓመት ይታሰብ የነበረው ወይም ከዛ ይዳሸቀ ከዛም የባሰ አንድ ሀገር የውጭ ሀገራት ጋብዞ የራሱ ህዝብ የሚወርድባት ሀገር ተፈጥራለች ስለዚህ ሞር ተጋሩም እንዲጠነክሩ ወይም እንዲበረቱ ሞር ፋይት ባክ እንዲያደርጉ እንጂ እንዲንበረከኩ ያደርጋቸው ዓለምም የነዚህ ሰዎች እርኩስነት የነዚህ ሰዎች ጭካኔ ያያል ሌላ ምንም ተአምር የለውም ስለዚህ አሜሪካ ብትሆን ገብታበታለች አውሮፓ ዩኒየን እንዳለ ዩኤን እንዳለ እንደ ኢሹ አድርጎ አቅርቦታል ኢትዮጵያ በዚህም በርዳታም በምን እየተቆራረጠች ብቻ ሳይሆን በግዛትም ደረጃ እየተቆራረጠች ነው ሱዳን ጎንደር ደርሳለች ስለዚህ ጎንደር የሱዳን ነው የሚል አልጎንደር ተፈጥሯል በአሁኑ ሰዓት ይሄ ነው እየሆነ ያለው ስለዚህ በሁሉም አካባቢዎች በሁሉም የኢትዮጵያ ግዛቶች ችግር ነው ያለው ምርጫ እያሉ ይሸውዳሉ ምርጫው የማን ነው የደርግና የመኢሶን ሌላ ምንም ተአምር የለው ራሳቸው ትምክተኞቹ ብቻ ናቸው የሚወዳደሩት ማንጋ ራሳቸው ጋር ይሄ አገር ያፈርሳል እንጂ አገር አያድንም ስለዚህ ይሄ ሰልፍ ደግሞ እውነትም እልቂት እንዲኖር እውነትም ኢትዮጵያ እንድትፈርስ እውነትም ክህደት እንዲኖር እውነትም የኢትዮጵያ ህይወት ሳይሆን ለነሱ ሌላውን በማጥፋት ብቻ የሚደሰቱ ሳዲስት ወይም ሳዲስቲክ የሆኑ ሰዎች ናቸው የወጡት ስለዚህ ይሄ ያባብሰዋል እንጂ ልጅቱ ያለችው ትክክል ነች በየትም አንግል ካየኸው
ኢማጂን የአማራ ህዝብ ራሱ በየቀኑ ይሞታል። ወያኔ እንዳልሆነ ችግሩ ታውቋል። ምክንያቱም ወያኔ በሌለባት ኢትዮጵያም ሰው እየተገደለ ነው። ችግሩ ይሄ የለውጥ ኃይል ነኝ ያለው ወይም በኔ ቋንቋ ነውጥ የሚለው ኃይል ነው። ይህ ኃይል መወገድ አለበት ብቻ ሳይሆን it's too late ብዬ ነው የማስበው። በዚህ ሰዓት ማዳን እንኳን አይቻልም። ቢሄዱ እንኳን እሱ ግን ያለው አማራጭ ይሄ ነው። ኢሳያስም መሄድ አለበት። ስልጣን ላይ ያለው ኢትዮጵያ ውስጥም ይሄዳል። ተወደደም ተጠላም ግን የሚሄዱበት ጊዜ እየቀረበ ይመስለኛል። ምክንያቱም አገር መብራት አልቻሉም ነው። አገር እያፈረሱ ነው ያሉት። ይዛቸው ትፈርሳለች ነው። አንፎርቹኔትሊ ግን ንጹህ ህዝብም የዚህ ሰለባ ሆኖ ከነሱ ጋር እንዲጠፋ እየተደረገ ነው። ሰዎች እንደ ደርግ በሄዱበት ሁሉ የሚረሽኑባት ሀገር ነው የተፈጠረችው። ሰዎች የሚታረዱባት ሀገር ነው የሆነችው። 27 ዓመት የወያኔ ዘመን አጥብቀው የሚጠሉት ሰውኛ ስለተናገረ አገሪቱ ውስጥ መገዳደል የሌለባት እድገት ብቻ አለባት ስለሆነ ብቻ ነው። ይሄ ደግሞ ከዘረኝነታቸው የሚመነጭ ነው። ትምክተኞቹ ቁልፍ ዘረኞች የኢትዮጵያ ትልቅ ችግር ደግሞ እነሱ ናቸው። እነዚህ ሰዎች ናቸው ዲሲ ያወጡት፣ ሌላ አይደለም። ባይደውል የአማራ ጽንፈኛና የኤርትራ ጽንፈኛ ነው ሁለቱም ያወጣው፣ ሌላ አይደለም። ኢትዮጵያ ውስጥ ግን 84 ብሔረሰብ አለ። ከ84 አንድ ብሔር አገር ሊያኖር አይችልም፣ አገር ያፈርሳል እንጂ። በሚያሳዝን መልኩ ደግሞ የዚህ ችግር ወይም የዚህ ነውጥ ችግር ቀማሽ የሆነው አማራው ራሱ መሆኑ ነው። ስለዚህ የአማራ ህዝብ ነቄ ማለት አለበት ወይም ደግሞ ኖ ማለት መቻል አለበት። ካልሆነ እብዶቹ መሪዎቹ አገር ይበታትናሉ፣ የሚኖሩባት ሀገር ያሳጡታል። ቴንክ ዩ። ከዚህ በላይ አይሲስ ምንድነው ያደረገው? ከዚህ በላይ ኢትዮጵያ ተደፈረች ምናምን የሚባለው ነገር እንደዚህ እንደ ከብት የራስን ዜጋ ንጹሃን ዜጎች ሰብስበህ ከመግደል በላይ ምንድነው ኤክስፔክት የሚደረገው? እስቲ ንጹሃን ምናምን ምንም ማያውቁ ዜጎች ናቸው እነዚህ። so it's very annoying to hear all this. so Mickey, so what do you think about I think there is both of you guys know better than anyone else who have served Ethiopia when Ethiopia was a place for everybody. You guys, there has been time, I'm certain, that when you capture soldiers, when you pass civilians, you might have been upset. But it never occurred to you that when a fighter gives up, waves the white flag, you don't shoot them, you don't execute them. When civilians who are defenseless are hunted from their homes, sexually assaulted, and then executed, we can't say there's a place called Ethiopia. There is not. One of the capture Oroma fighter, I didn't show the clip last night when we were live. I mean, you guys saw that. He's captured. He's on the ground. What did they do? They put, the soldier was trying to directly hit him on the spot that he wanted on the head. So he keep pointing the gun back and forth. The guy is trying to save his life, and he didn't. Instead, we saw like an execution style. So anybody who says there is not genocide, anyone who defends Ethiopia, they actually are not Ethiopians. When you saw the flag in Washington, D.C. at the protest, they were not holding Ethiopian flag. Let's make it clear for those young Tagaru, for those who don't understand Amharic, for Americans in the world who saw the protest, I did not see a single Ethiopian flag. What I saw was the Amhara regional flag, just what I have, the Tigray flag right here. So that's within their right, but they don't have a right to deny the people in Tigray when they are massacred, when there's rape, when there's genocide, and to say that Ethiopia unity, there's no Ethiopia unity. We don't have Ethiopia. What we have is catastrophe that has destroyed Ethiopia's economy, destroyed the people of Ethiopia. The Tigray people, up until they make their own determination, whenever that is, they are still Ethiopia. So when you have Ethiopians supporting genocide, you cannot preach then at the same time saying, it's just like one of the point I will make, and Mike will jump in, Mickey will jump in, this is,
They were protesting with Eritrean flag and with Amhara flag, not with Ethiopian flag. But they were telling America to not get interference with domestic affair in Ethiopia. There is not a domestic affair. They brought in outside forces from Eritrea, from Somalia. They got the United Arab Emirates involved. So let's not be delusional. أنا زولو احتربي لي نتم حواتنا إنجليزي نعم زي سمعوا عالم زنيو زكاتاتورنا احتربي لي نا إثيوبيا تشجر بإثيوبيا خفتح الله ويلهم بحوسات بروباغندا زحلفوا زلوا حسوتهم حارو نحنا تنادينا مصراف تنادينا خمزي مارزي كون حق نتحيزنا مسمرنا جن كوصلنا سلازو خونه تجار كلهم كردوكم زلوا أو واشنطن دي سي زحلفوا وسلامة وسلفي بعلة عسرته بفرنجي نا إثيوبيا تاش ما يكون نايم حارة بانديرا أمغير مرونغوادي بتشاكاي نايم حارة أيو نا إثيوبيا جن كهوب زلون فولتو ما خلوا بانديرا مالت نسيون إثيوبيا كواتا وحيلو بهذا بحجاو تمسرته نتقادلتي برس مريا زلونا تسووا تقادلتي بخبري استزاجاجونا تسووا تقار حواتناون بخبري تقاوروا بانديرا نس بانديرا جنا يدقون يلتهم حارو إذن تايزر ينازلوا زرعي بعلم زرع ناولو بدقيقين أفهم من الزراب إثيوبيا حانتيا إثيوبيا جنسايد يلنا تقراي سرح زلو قفلي يلن كل تلو حتى يوم حيدو من أيام رقيس من أيام سلازيو نزياتهم جن عدل كن هو ميبلانينا مسيوم كنقاله سيكونن كنقاله زلنا مس حزب تግራይ مس መንግስት ትግራይ ስለዝኾነ ዕላማና ኸይንስሕት እየ ትብል I think እዚህ ላይ ትንሽ ክላሪፋይ ላርግና አንዲት ፖይንት ማንጅስ ይሄ ሰልፍ የሁለቱ ወራሪዎች ሰልፍ ነው ባይ ዘ ዌይ አይተህ ከሆነ አሜሪካም ወይም የአሜሪካ ውጭ ጉዳይ ሚኒስተር የተናገረው ብላንትሊ ወይም ክሊርሊ የተናገረው የአማራ ምልሻ ምዕራብ ትግራይ ውስጥ የዘር ጥቃት እየፈጸመ ነው ዘር እያጸዳ ነው ተጋሩን እየገደለ ነው ይላል ከዛ ሁለተኛ ምን ይላል የኤርትራ ጦር ትግራይ ውስጥ ገብቶ እየገደለ ነው እየዘረፈ ነው ይላል ስለዚህ እነዚህ ሁለት ኃይሎች ናቸው ጦርነቱ ራሱ የኢትዮጵያና የትግራይ ማይደለም ነው ይሄ በጣም ስፔሲፋይድ ሆኖ በአሜሪካም አርቲኩሌትድ ሆኖ ቀርቧል የአማራ ምልሻ ጄኖሳይደር ነው ተብሏል ይሄ እንደ አምጣልኝ ማናቸው የሩዋንዳው አይነት ማለት ኢንተርሃሞ ተብሎ የሚታወቀው ስለዚህ ራሱ አይደንቲፋይ ተደርጓል እንደ የአማራ ምልሻ ገዳይ ነው የትግራይ ዘር ያጠፋል ነው የኤርትራ ወታደር ደግሞ ወይም የኤርትራ ጦርም ኢትዮጵያ ውስጥ ገብቶ ወይም ወሮ ባዕድ ሆኖ ሁለቱ ናቸው የተከሰሱት የነዚህ ሁለት ተሰላፊ ነው ሰልፍ የወጣው ባይ ዘ ወይ ትግራይ የመቱ ያሉትም እነዚህ ሁለት ናቸው ይሄንን ጦርነት የደገፉት ዲሲ ላይም እነዚህ ሁለት ናቸው በሚያሳዝን መልኩ ግን የኤርትራው አንድ ተልእኮ አለው ወይም ሁለት ተልእኮ አለው አንደኛው ወያኔና ትግራይ ማጥፋት ነው ሁለተኛው ኢትዮጵያ መበተን ነው አትሊስት ዓላማ አላቸው የኛዎቹ ጅሎች ግን ምንድነው ዓላማቸው ብትለኝ ትግራይን ማጥፋት ከዛ ደግሞ ኢትዮጵያ ብትበተንም ግድ የለንም ነው ጎንደር ተወረረ ተዘረፈ አማራ ታረደ ለነሱ ግዳቸው አይደለም ልክ የጦስ ዶሮ እንደማለት ነው ለነሱ ለህይወትም ቫልዩ ያላቸው አይደለም ስለዚህ ሁለቱ መያዝ ይገባዋል ነው it is in line የአሜሪካ መግለጫ ወይም ደግሞ የዩናይትድ ኔሽንስም እንደንትን የአማራ ምልሻ እና የኤርትራ ጦር ከትግራይ ይውጣ ነው የሚለው ስለዚህ እነሱ ሰዎች እንዳይወጣ ነው የተሰለፉት ስለዚህ ምን ማለት ነው እነሱም የዛ ጄኖሳይድ አካል ናቸው ወይም የዛ ግድያ ደጋፊ ናቸው ነው ስለዚህ ይሄ ክሊር እንዲሆን ስለፈለኩ ነው ወንጀሉም ወደ እነሱ ነው ያመራለው ጸረ ወንጀል ሆኖ የቆሙትም እነሱ ራሳቸው ናቸው ስለዚህ አባቱ ዳኛ ልጅ ቀማኛ እነሱ የላኳቸው ይገድላሉ እነሱ ደግሞ ሰልፍ ወጥተው ይደግፋሉ ስለዚህ ገዳይና ደጋፊ ሁለቱም የአንድ ሳንቲም ሁለት ገጽ ናቸው ለማለት ነው ግን መጨረሻው ኢትዮጵያን ያጠፋል ነው ስለዚህ ኢትዮጵያ በማጥፋት ላይ ደግሞ ተጠያቂ ናቸው thank you exactly ሐቆይ መኪጌን ጠፊያ ኢትዮጵያ እሱ እኮ ነው አሁን ታዲያ አሁንም እየተናገርን ያለነው ዋናው ምክንያት ምንድነው እነዚህ ሁለት የዘር ማጥፋት ጄኖሳይድ ብለን ምን አሁንም ለታሪክም መቀመጥ ያለበት የአማራ ምልሻና የኤርትራ ጦር ትግራይ ውስጥ የዘር ማጥፋት እርምጃ እየወሰደ ነው ያለው ይህ የዘር ማጥፋት እርምጃ እየወሰደ ያለው ኃይል ደግሞ በሰላማዊ ሰልፍ በመናምን ከበር የምታደርገው ነገር አይደለም እነዚህ ሰዎች በታሪክ ተጠያቂዎች ናቸው በጄኖሳይድ ተጠያቂዎች ናቸው የሚሳተፉም ያሉ ይሁን በተግባር ክላሽን ይዘው ሰው እየገደሉ ያሉም ይሁን ታንክ ይዘው የገቡት የኤርትራ ወታደሮችም ሳይቀር
ሴቶች የሚዘርፉት ሴቶች የሚያምጹት የትግራይን ህዝብ የትግራይን ወጣት በየመንገዱ እየገደሉ ያሉ የኤርትራ ወታደሮችና የአማራ ሚሊሻዎች በዘር በትግራይ ተወላጅ ዘር ማጥፋት የሚጠየቁ ናቸው። እነዚህ ባንዲራ ይዘህ ብትወጣ የምታድናቸው ወይም ደግሞ ሰላማዊ ሰልፍ አድርገህ የምታድናቸው አይደል። የእነሱ ተባባሪ ስለሆንክ አንተም ራስህ እነሱም ራሳቸው እነዚህ ሰላማዊ ሰልፍ እያደረጉ ያሉ ሰዎች ራሳቸውም ዳይሬክትሊም ኢንዳይሬክትሊም የጄኖሳይድ ተሳታፊዎች የዘር ማጥፋት እርምጃ የሚደረግ ያለው በትግራይ ውስጥ ተሳታፊና ተጠያቂ ናቸው ነው። ስለዚህ ይህ አሁን አብይም ይሁን ኢሳያስ የመጨረሻው እጣ ፋንታ ምንድነው ነው? እነዚህ ሰዎች አሁንም ከኢትዮጵያ ከትግራይ ሊወጡ አይችሉም። እያጭበረበሩም እያግበሰበሱም ብዙ ነገር እንትን የአማራ ልሂቃን ለመሆኑ ኢሳያስን ከደገፉ በኋላ እነሱ የእነሱን ህልውና ምንድን ነው ፕሪዲክት ማድረግ ትችላላችሁ ወይ? የራስህን ሁኔታ ማስቀመጥ ትችላላችሁ ወይ ነው? የአማራ ልሂቃን አሁን ማለቃቀስ ጀምረዋል። በሚዲያም በኩል ሚዲያ የሚባል የለንም እያሉ ነው። በሚዲያ ብቻ ሳይሆን የአማራ ልሂቃኖችም የአማራን ህዝብ ፕሮቴክት ማድረግ ወይም ደግሞ ማዳን አልቻሉም። ብዙ የአማራ ሰዎች እየተገደሉ ነው እያሉ ነው ያሉት። የኤርትራ መንግስት ይታወቃል፣ ለህዝቡ አይሆንም፣ ህዝቡን እየገደለ ነው። ለሀገሪቱ የሚሆን መንግስት አይደለም። ስለዚህ መጨረሻው ትግራይ ከተዳከመች በኋላ አማራና ኤርትራ ምንድን ነው ሊሆን የሚችለው? በኋላስ እቺ ኢትዮጵያ አትፈርስም የሚላት አነጋገር የአብይ ኢማጂነሪ የሆነችው ኢትዮጵያ ከየት ወዴት ናት ብላችሁ ታስባላችሁ ነው የኔ ጥያቄ። ሚኪ ትግራይ ፕሊዝ። ጥሩ አይ ቲንክ ይሄ ያልከው ውጤቱ ምንድነው ሊሆን የሚችለው? የአብይና የኢሳያስ የኢትዮጵያና የኤርትራ እጣ ፈንታስ ምንድነው ነው? አይ ቲንክ እያየነው ይመስለኛል። ከዚህ ጦርነት ሊገኝ የሚችለው ውጤት ኢትዮጵያ አሁን ማይክ እንዳለው ኦልሬዲ ፈርሳለች። አይ ቲንክ ሰዎቹ ያው እኛም አብረን ስላልፈረስን አልፈረሰችም ይለዋል። በአንድ ወቅት ምንድነው ታጋዮቹ ነው በጣም ማቹርድ ስለሆኑ ያው ማንጅስት አውቀዋለሁ በረሃ ስለነበርክና እንደ እንትን ነው ዝም ብሎ እንደ ቀልድ ነው የሚነገረው። ትምህርት ይሰጥ ነበረ። ስለዚህ ጂኦግራፊ ሲሰጥ ወይም የአስትሮኖሚ ነገራት ሲነገር መሬት ነች የምትሽከረከረው ወይስ ፀሐይ ነች የሚባል አለ በተለምዶ። እና መሬት ትሽከረከራለች ሲባል ለምን እኛ እንገለበጥም ያሉት አይነት ሙግት ነበረ ያኔ። እንደዛ ከሆነ እኛ ለምንድን ነው ማንፈሰው ወይም ማንገለበጠው መሬት የምትሽከረከር ከሆነ የሚል ልክ እንደዛ ነው የአማራ ልሂቅ እያለን ያለው። ኢትዮጵያ ባናቷ አልተገለበጠችም ስለዚህ ያለች ይላል። ሉክ አት ዲስ። እኔ ከታሪክም ያለ መማሩ ነው የሚገርመኝ። ኤርትራ ስትገነጠል አትገነጠል የሚሉ ነበር። ኤርትራ ግን አገር ሆነች። ኢማጂን አይናቸው እያየ አሁንም አልካዱም። በእርግጥ እነ ታምራት ነገራ አባቱ ኤርትራ ውስጥ ነው ያው ወታደር ሆኖ ሲገድል የተገደለው። ሉክ አት ዲስ። አሁን ተመልሶ ኤርትራ መመለስ አለባት። ኢሳያስ ለተባበሩት መንግስታት ወይም ለአሜሪካ አሳልፈን እንስጠውና ኤርትራን ጨፍልቀን ባህር እናምጣ ነው እያሉ ያሉት። ኢማጂን እያወቁት እያዩት እየካዱት ኤርትራ አገር ሆናለች። ሉክ አት ዲስ። አሁንም ትግራይ አገር አትሆንም ነው የሚል ደሴም የኤርትራ ታሪክ ነው እየተደገመ ያለው። ፌዴሬሽኑ በኃይል አፈረሱት አፄ ኃይለ ሥላሴ ደን ኢትዮጵያ ማነው ኤርትራ ተፈጠረች። አብይ ደግሞ የኢትዮጵያ ፌዴሬሽን አፈረሰው ጋር በመሆን አሁንም ደግሞ ትግራይ አገር ትሆናለች ነው ውጤቱ። ይሄ ነው። ትግራይ እየተዳከመች አይደለም ባይደው አይናው በነሱ ካልኩሌሽን ወይም ሳቤ ትግራይን ወደ ዜሮ መመለስ፣ ስለዚህ እንድትገዛ ባሪያ ሆና እንድትኖር በነሱ እንድትታዘዝ ነው። ይሄ የዛሬ 100 ዓመትም አልሆነም የሚሆን አይደለም። በአንጻሩ ነው እየሆነ ያለው። ትግራይ ኃይለኛ ሆና ጠንካራ ሆና ሪፐብሊክ ሆና ነው የምትወጣው። ኢትዮጵያ ወዴት ነው የምትሄደው ካልከኝ የተበጣጠሰች ጥጃ ነው የምትሆነው። እነ ጥጃ ራስ ናቸው የሚመሯት። ጥጃ ራስ የሚባል የኤርትራ ጀነራል አለ። ይህ ጥጃ ራስ ወደ ጥጃነት ያወርዳታል። ሌላ ታምር የለው። ትግራይ ውስጥ የበላይነት ያለው የኤርትራው ነው። እሱ ነው አንተ አድጊ እያለ እነሱ እንዲሞቱ እያደረገ ያለው መጠቀሚያ ነው ያደረጋቸው። ስለዚህ የኢትዮጵያ የማፍረስ ፕሮጀክት እየሰራ ነው። ኢፌክቲቭሊ ማይክ እንዳለው ኢትዮጵያ is not alive። ምንድነው አሁን እየሆነ ያለው? ሶርት አውት መደረግ አለበት። ኢትዮጵያ ወዴት ነው የምትሄደው ነው? አይ ቲንክ ወደ 3 የምትከፈል ይመስለኛል። ኦሮሞ አንድ ሀገር ይሆናል፣ ትግራይ አንድ ሀገር ይሆናል፣ መሀል ሀገር ደግሞ ይሄ ብጥስጣሹ አንድ ላይ አድርጎ ሜቢ አማራ እንዲሆን አይደለም። የሶማሌ እጣ ፈንታም እንደሆነ አላውቅም። ስለዚህ ወደ መፈራረስ ነው እያመራች ያለችው ነው። የሚያድናት ነገር አለ ወይ? አይ ዶንት ቲንክ ሶ።
ዓለምም ሊያድናት አይችልም። ምክንያቱም የኢትዮጵያ ህልውና የሚወሰነው እዛ ባሉት ህዝቦች ስለሆነ፣ ስለዚህ ኢትዮጵያ ወደዚህ ደረጃ እያመራች ነው። በዛ ልክ ደግሞ የአባይ ጉዳይ አለ። የአባይ ጉዳይ ለነ ግብፅና ለነ ሱዳን ሰርግና መልስ ነው። ድሮ ብለናል፣ ተው አብሮ ያስመታናል። አባይ ለሁላችንም ይጠቅማል፣ ለሀገር ይጠቅማል ስልን ነው። በትግራይ ጥላቻ የታወረ መንጋ አለ። ያ መንጋ ዘው ብሎ ትግራይ ጦርነት ውስጥ ገባ። ትግራይ ይቅርና ኢትዮጵያ ሊትድን አይደለም ኢስት አፍሪካም እንኳን አይድንም። በትግራይ ኢፌክት ሁሉንም ይፈርሳሉ ነው። ስለዚህ ትግራይን በማጥፋት መኖር የሚፈልግ ሀገር ካለ ትግራይም ይቻ ሀገር አጥፍታ ወይም በትና ወይም እንድትበታተን ማድረግ ትችላል። በዝምታዋ ትግራይ በመውጣቷ ብቻ ይቻ ሀገር ትፈርሳለች፣ ምንም ጥያቄ የለው። ስለዚህ ወደዛ ነው እያመራን ያለ ነው እና ውጤቱ ይሄን የሚሆነው የኢሳያስና የአብይ እንደሰው ከሆነ አላቅም። የኢትዮጵያ ፈንዳ በእንደዚህ ነው የሚሆነው እና አብይ ሊፈረጥጡ ይችላሉ፣ ወደ ፈለጉት መሄድ ይችላሉ። ዘርፈዋል፣ ሀገር እየተዘረፈ ሆናለሁ። ሌላ ታምር የለውም። ኢሳያስ ወዴት ነው የሚሄደው? ወይም አይደል ነው አሜሪካኖች ከቻሉት ቢያስወግዱት ይመስለኛል። እሱን ነጥለው ቢመቱ ስርዓቱ ሊወድቅ ይችላል። ደን ሪፎርም ማምጣት ይቻላል። ኤርትራ ውስጥ የተሻለ የኢስት አፍሪካ መረጋጋት ሊፈጠር ይችላል። ትግራይ ሀገር ሆና ኤርትራ ሀገር ሆና ኢትዮጵያ ሌላ ተአምር ሆና ማለት ነው። ከዚህ ውጭ እኔ ሌላ አይታየኝም። አይ ቲንክ ይመስለኛል አብይም ሜይቢ በፈንቅለ መንግስት ሊያስወግዱት ይችላል። ሁለቱም ቢሆን ሜይቢ ሲአይኤ በዚህ ላይ ከሰራ አላቅም። ያ ካደረገ ብቻ ትንሽ ኔጎሺዬሽን ሊኖር ይችላል ኢትዮጵያ ውስጥ። በኮንፌደሬሽን ሜይቢ ለተወሰነ ጊዜም ሊቀጥል ይችላል። የትግራይም ጥያቄ ሀገር መሆን አይደለም አሁን ለጊዜው ልፈልጌ ነው። ጦርነቱ ካለቀ በኋላ ወደ ሌላ ሰትልመንት ገባለ፣ ወደ ድምጽ ሊገባል፣ ብዙ ነገሮች አሉ። ግን ከዛ አንፃር ስታየው አይ ቲንክ የአሜሪካና የዓለም አንደርስታንዲንግ በዚህ ሰዓት አብይና ኢሳያስ መሄድ አለባቸው ሀገር ሊያዱን ሳይሆን የሚል ነው የኔ እምነት። አይ ቲንክ ይሄዳሉ ብዬ ነው የማስበው። ግን ሀገር አጥፍተው እንደሚሄዱ ደግሞ ጥያቄ የለው። Okay, let's go back to Mickey Tigray. Mickey, the same Mickey Tigray, Mickey Kasaon. What prediction after, let's say after some while, you know, when Amhara Lihikans are already discriminated by the Oromo population right now. They have said that they are already having problems creating media. And they have already been thrown away the Amhara Lihikan or party, opposition party leaders like Lidatu, Asrat, Enderas. Multiple Amharan political leaders are being thrown or already dismissed from the election. And the Eritrean government is, you know, you already know about the Eritrean government. He's not protecting his own. Balderas, yeah. Balderas is already been thrown to the jail, like Jawar Mohammed and others. But now there is an obvious indication that the Oromo population are already on like, you know, controlling most of the Ethiopian power, like from Ministry of Defense, everywhere, if you think about it. And then they have like, you know, more than 7 television medias for Oromo population only, now for Amhara people. So they are already complaining about this. So they have loose tie. They don't have a strong tie. Oromo Mara has no strong ties. It's loose tie. It was created. It was, to begin with, it was created just to manipulate or to destroy the Tigrayan population. So what do you predict after a while about Ethiopian strengths, like, you know, solidarity, whatever you can think of about Ethiopia? Sure. So I think Mickey kind of summed it up in Amharic, but I will say it in English and then I'll sum it up in Tigrinya at the end, like, and I'll be like as brief as that I can. First of all, for anyone to think somehow the issue today in Ethiopia is going to be reconciled, you know, they're the ones that believe they can die tomorrow and then they can come from the dead, be humans like the next day. That's really the way I see Ethiopia. There's no such Ethiopia anymore. I think I'm going to say differently than what Miki say. What's to me, the way I'm seeing it, the Oromo oppression, there's not going to be a dialogue for negotiation
unless the Oromia region is honored when it asks for Article 39. Article 30. What Abiy Ahmed is doing right now is he have jailed every opposition leader that are perceived strong and potentially would defeat him in a ballot box. He has jailed them. From the Tigray leadership, he's assassinated top generals and put in jail some that he didn't manage to get them assassinated. Okay, when your top general gets assassinated and you can't hold those accountable for the murder, what does that tell you? You are the manufacturer of the killing. So when you're in charge and you order people to go massacre those who might challenge you, then it shows the fact that Abiy Ahmed doesn't even operate in his own mind. He's not mature enough to be a leader of Ethiopia. He simply does not have the caliber to lead 110 million people. That's why he went to Eritrea, and Isaias's advice is what he took. Isaias, which is the dictator in Eritrea, for those who are not familiar by name, his goal is to dismantle Ethiopia, and he have done that successfully. His goal is to kill as many Tagar as possible based on ethnics to make sure Tigrinya-speaking Eritreans and Tagaru will not be united and live side by side. So with that, what's going to happen sooner or later is Tigray will have its right to request for independence through the legal process by utilizing the constitution in Ethiopia. The Oromia region will be the same. The Benishangul Gumuz region will be the same. The Afar region will demand the same. And I think the rest of the regional governments within Ethiopia would follow suit. So what you eventually have is Ethiopia divided by region into 10. That's what's going to happen. Now, Abiy Ahmed is playing survival mode right now. He thought he can go to Mekelle and capture the Tigray leadership, kill the main opposition, and squash any political movement in Tigray. That didn't work. Mm-hmm. So what's plan B for Isaias Afwerki and Abiy Ahmed? They didn't have plan B. They were so confident that they were going to go in and destroy Tigray, kill the leadership or arrest the leadership, and then they were going to become kings and leaders for Eritrea to take most of Tigray, and for Ethiopia to maintain Mekelle. The rest of it will be handed off to Eritrea and to the Amhara regional government. So that's the deal they made. But there was no backup plan. If that plan fails, what do we do? They didn't ask that question. See, they were confident. So as a result of that, what would happen is that Ethiopia is already destroyed, and eventually the only way the name Ethiopia will not exist. The Amhara can keep it if they want it, but there's no Ethiopia. There will not be Ethiopia tomorrow. ስለዚሁ ኢትዮጵያ እናበለ ሰብ ዝዛረብ ዘሎ ንሽም ኢትዮጵያ ዋላ ቶም ታቱ ገይሮም ኢትዮጵያ ኣብ ከርሶም ዘእተውዎ ሰሪዞም ሒዚ ተጋሩ ትግራይና ኢሎም ናብ ትግራይና እተውዎ እቶም ዘይናትና ግን ንሕና ጽባሕ ንጎታ እዩ ኢትዮጵያ ትበሃል ነገር የላ ትግራይ መብቱ ብሕጊ ስለ ዘሎ ብሕጊ ክኸይድ እዩ ኦሮሞ ህዝቢ ከምኡ ተጨቁኑ ስለ ዘሎ ትናይ ቤንሻንጉል ጎመዝ ዝበልክዎ ከምኡ ገይሩ ህዝቢ በብቦትኡ ፌደራል ሲስተም ዝበሃል ሕዚ አብይ አሕመድ ካብ ሕጊ ወፂኡ ናይ ሕጋው ናይ ባዕሉ መስሪቱ ሕጊ እዩ ዘቕረቦ ህዝቢ ዘይመረጾ ህዝቢ ዘይደገፎ መንግስቲ ስለ ዘይኮነ ኣብ ኢትዮጵያ ዝነበረ ሕጊ ዝጠሓሰ መንግስቲ ትግራይ ኣይኮነን ብልጽግና ናይ ባዕሉ ድርጅት ንዝነበረ ብሕጋዊ ፓርቲ dismantle ገይሩ ታይ ዝኾን ዘሎ America said the Biltzigina party, the Ethiopian unelected prime minister cannot outlaw the Tigray leadership as non-existent party. You just can't do that. You don't come in and say the Democratic Party is voided. The Republican Party is voided. And then you can say, we're going to create
the KKK party. I mean, that is exactly what's happening in Ethiopia. Literally, for Americans, for the world to understand what's happening in Ethiopia, for those of you who follow the politics of it, but you're not fully aware of it, imagine America saying the Democratic Party will no longer exist, the Republican Party will no longer exist, and the Green Party, who's not strong, will not exist. So what we're going to do is we're going to create one party, and that party name is going to be the KKK. So this is what we see in Ethiopia. ስለዚሁ አምባገነን ኮይነ ፓርቲ ዝበሃለ ይፈልጥን ብባዕላይ ወናነ ኮይነ ክነብር እዩ ዕላማ ኢሉ ዝሓሰቦ ዕላማ ግን ሙሱ ዝካየድ ካልኣይ መደብ እዚ ዕላማይ እንድሕር ፈሪሱ ወይ ከዓ እንድሕር ዘይተስፋኽዕለይ ከመይ ገይረ እየ ክገዝእ ከመይ ገይረ እየ ህዝቢ ነቲ ህዝቢ እኮ ዝሰብዚ እኮ ንህዝቢ ኢትዮጵያ ሓሲቡ ስልጣን ክሕዝ ደልየ እኮ ኣይኮነን ንባዕሉ ብዕሽነቱ ናጭበረበረን ህዝቢ ኢትዮጵያ ክነብር ዝኽእለሉ መገዲ ንህዝቢ ትግራይ እንድሕር ዳኺመ መንግስቲ ትግራይ እንድሕር ዕንየ እዚኣ ትከውን ያይል እኮ እዩ ንኤርትራ ንኻሊእ ሕብረተ መንግስቲ ዘይፈቅድዎ ብሕጊ ዘይፍቀድ ወንጀል ዝፈፀመ አብይ አሕመድ ትግራይ እንድሕር ዳኺመ ተጋሩ እንድሕር አጥፊኤ ካሊእ ዘሎ ህዝቢ ኣብ ኢትዮጵያ ሓይሊ የውልን ፖለቲካ መቹሪቲ የውልን ዲፕሎማሲ መቹሪቲ የውልን ኢሉ ተቋጻጺሩ ምስ ኢሳያስ ተማሂሩ ዝገበሮ ነገር ፈሪሰሎ ብዙ መገዲ ደማ ኢትዮጵያ ፈሪሳላ እቶም ዝፍክሩ ዘለው ተወሰኖም ሓሩ ግን ጽዋሕ ንኮ ታባንዴሮም ሒዞም ጎንደር ከም ሚኪ ሓውና ዝበሎ ብአምሓርኛ ፋይናል ገብራዚያ ጎንደር አልጎንደር ተባሂላ ብሱዳን ክትጽዋዕ እንተላ አበይዳ አለው ተምሓሩ ሃገር ዝብሉ ሃገር አፈር ይብሉ አየም አፈር ይብሉ እዚኦም ሲ ሒዚ እስቲ የታላችሁ እናንተ አማራ ሃገር ትላላችሁ ስለዚህ እኔ አማርኛ አልችልም ማለት አይደለም ግን አማርኛ መናገር አልፈልግም እናንተ አፈር ያላችሁ አፈርን ትገባላችሁ ስለዚህ ቀጥሎልን ሚኪ ትግራይ Yeah, thank you so much, Mickey. The federal administration has been ignored such atrocities against Haiti, and simplicity of like condemning the action of those bandits, you know, the deliberate effort of the federal government to Tigrayans in a precious situation, demanding them either or submitted to the federal administration. አሁን የሚፈልገው ያለው እሱ በሚፈልገው አገሪቷን ለማስተዳደር ነው። እሱ በሚፈልጋት አገሪቷን ደግሞ የብሔር ብሔረሰቦች ጥያቄ ህወሓት ያመጣው ወያኔ ያመጣው ጥያቄ ሳይሆን የነበረ ቆየም ለቀጣይም የሚኖር ተከባብረህ እንጂ ተጨፋብለቀ ኢትዮጵያ መኖር እንደማትችል የተደከመበት ሰዎች ያቁበት ጉዳይ ህፃን ነው መራት ብለዋል ቴድሮስ ሪዮት ባይዘወይ አገሪቷ ህፃን እየመራት ነው ምንም አይነት ዕውቀት ፖለቲካሊ ዕውቀት የሌለው ዛከራት የማይችል ሰው የመራት ያለው ምንም አይነት ቻል የለው ኢትዮጵያን የሚናገረው ሌላ የሚያደርገው ሌላ ነው ዝም ብሎ የሚናገረው የተጻፈውን ጥሩ ጸሐፊ የጻፈውን ያነባል ስፒከር ይዞ መናገር ኢትዮጵያችን እንደዚህ ናት ይላል አገራችንን ኢንዱስትሪ እናደርጋታለን ይንጨበጨብለታል የሚያደርገው ግን ኢንፍራስትራክቸር ሲያፈርስ አንድ ፋብሪካ ሳይሰራ ፋብሪካዎችን ገነባለን ኢትዮጵያ ወደ ላይ ከፍ እናደርጋታለን ይላል የተሰሩት ጀግኖች የሰሩትን ፋብሪካዎች ግን ሁሉም አቃጥሎ ጨርሶታል ማቃጠል የሚያቅ እንጂ አንድ መገንባት የማይችል ህፃን መሪ ኢትዮጵያ ይዛለች አሁን ስለዚህ ምናልባት በዚህ ላይ ተጨማሪ የምትሰጠው ካለ ሚኪ ትግራይ ቀጥል ጥሩ ካቲንግ ኦፍ ና ስለሚያደርግብኝ ትንሽ እንትን እንዳይሆንና anyways ጃምፒንግ ላድርግ አይ ቲንክ ይመስለኛል ቀድም ያልከው ትንሽ ኮሬክት ለማድረግ ነው somehow ያው አንደርስታንዲንግ እንዲኖር ነው እና ይገባኛል ሜቢ የቋንቋው ግሊች ሊሆን ይችላል የኦሮሞ ፖፑሌሽን አይወክልም ይሄ ስርዓት ማለት ነው አይወክልም አንድ ክሊር መሆን ያለበት ያማራ እብድ ልሂቅም አማራውን አይወክልም so must be clear በዚህ መልኩ ምክንያቱም አይተ ከሆነ አብይ እንግዲህ መጀመሪያ ታርጌት ያደረገው ኦሮሞውን ነው ሰው የኦሮሞ ፖፑሌሽን ያው ቀድም ያልከው ትክክል ነው የኦሮሞ ወይም ኦሮሞማ የሚባለው ፕሮጀክት ለማድረግ ነው ወይ ኦሮሞ ሳይዝ ኦሮሞማ አይኖርም ኦሮሞም እንደዛ አይፈልግም በኢትዮጵያ ላይ የበላይ ሆኖ የመኖር ህልም የለውም የኦሮሞ ህዝብ ባይደው ደሞም እሱ ነው ሰለባው እየታሰረ እየታረደ ያለው እሱ ነው
ወለጋ እኮ ዓመት ሙሉ 2 ዓመት ሙሉ በአውሮፕላን ተደበደበች አይደል የዓለም ድምጽ እንኳን እንዳታገኝ ተደርጎ ስለዚህ ይሄ ትንሽ ክሊር መሆን አለበት ስለዚህ it's not ኦሮሞ versus አምሃራ it is the ሊሂቅ ነው አሁን ሊሂቁ ኦሮሞ የማይወክልም አማራ የማይወክልም ስለዚህ የተፈጠረው ያ ነው አብይ አህመድ በምንም መመዘኛ ኦሮሞ የሚሸት ነገር የለውም ከሱ ዙሪያ ያሉትም አንዲት ኢትዮጵያ ምናምን ቅርብ ጥርሴ ያሉ የአሳዳሪዎቻቸው ወይም የጌቶቻቸው ውርስ ያዙ ናቸው ወይም እነሱ እንደነሱ የመሆን ምኞት ያላቸው ሰዎች ናቸው የኦሮሞ ህዝብ ግን እንደዛ አይነት ፍላጎት የለውም ፌደራሊዝሙ መስራት አለበት ይላል የኦሮሞ ህዝብ አማራውም ቢሆን እኔ ከዛ የተለየ እንትን አለው ብያለሁ ስለዚህ ይሄ ትንሽ ለየት እንዲል ያስፈልጋል ከዛ በተረፈ ግን ሁለት ነገር ነው ምናልባት ኢሳያስ የሚፈልገው አይ ቲንክ አብይንም ሊያስወግደው ይችላል ሁለቱ አንዱን ሊበላ ይችላል ብዬ ማስባለሁ ምክንያቱም ሞር ያማራ ሊሂቅ ነው ከኢሳያስ ጋር የተጣበቀው አብይ ብቻው ነው እንጂ ከኢሳያስ ጋር ሊሄድ የሚችለው ሌላው ሊሄድ አይችልም ሰው አብይ የኢሳያስን ጥያቄ የማይመልስ ከሆነ ለምሳሌ አሜሪካ ኤርትራ መውጣት አለባት ብላለች አብይ ኢሳያስን ሲጠይቀው አልወጣም ነው ያለው ከትግራይ ስለዚህ ምን ማለት ነው ዋል ኢሳያስ ሚስቱ ለሌላ ባላ ወይም ለሌላ ሰው ጋብዞ ከዛ በኋላ ግን በቃ ተውልኝ ሚስቴ የራሴ አድርጋለሁኝ እንደማለት ነው ያ ሰውዬ ደግሞ ሲመቸው ኧረ እንግዲህ መፋታት ትችላለህ እንጂ አልወጣም ካለ ምን ታደርጋለህ እንደዛ ነው የሆነበት ስለዚህ ኢሳያስን አስወግዶ ቢጽንፈኛ ያማራ ፖለቲከኛ ወደፊት ካመጣ ወይም ደመቀ የሚሉት ፈርሳም ወደፊት ካመጣው አይ ቲንክ ሌላ ብላድሼድ ሊያስቀጥል ይችል ይሆናል በእርግጥ ኢትዮጵያ ሰርቫይቭ አታደርግም ይሄ ሰናሪዮ ግን ሊኖር ይችላል በሌላ መልኩ ግን ያ ሁሉ ከሆኑ በፊት አሜሪካና ሌሎች ተባባሪዎች ኢሳያስና አብይ ካስወገዷቸው ሞስት ላይክሊ እነ ልደቱ ወደፊት ያመጣሉ እነ ማነው እነ ጀዋርና እነ በቀለ ከእስር ያወጣሉ ኔጎሺዬሽን ሊፈጥሩ ይችላሉ አይ ቲንክ ቲፒኤልኤፍ ማለበት የአሜሪካ ሳስበው ለዚህ እንቅፋት ከሆኑ እነዚህ ሰዎች እነሱን ማስወገድ ይሄ ነው ሰናሪዮ ሊሆን የሚችለው ቲፒኤልኤፍም ወደፊት ይመጣል የኦሮሞ ሊሂቃን ወይም የሚወክሉት ብሔርተኞቹ ወደፊት ይመጣሉ ኦነግም የዚህ ኮምፖነንት ይሆናል ስለዚህ ህወሓትና ሌሎች የትግራይ የሚመጣሉ ወይም ሉዝ ኮንፌደሬሽን ነው ባይደው የአሜሪካ ዲፕሎማቶች እነ ኮሄንም ሳይቀር የሚሉት ነገር ኢትዮጵያ እንድትቀጥል ከተፈለገ ወል ኢትዮጵያ እንድትበታተን አይፈልጉም for some reason ስለዚህ ያ ከሆነ then ሉዝ ኮንፌደሬሽን ያስፈልጋል ነው ሊመጣ የሚችለው ይሄ ሰናሪዮ ነው ግን ይሄ ሊሆን የሚችለው ኢሳያስና አብይ ከቦታው ሲለቁ ነው የሚሆነው ነው ግን ሁለቱ ከለቀቁ በኋላስ ምንድነው የሚከተለው ኤርትራ አይ ቲንክ ለውጥ ሊመጣ ይችላል ኢትዮጵያ ውስጥ ምናልባት ግን ያማራው ሊሂቅ ከሆነ ተረካቢው የባሰ የደም መፋሰስ ነው ሊከተል የሚችለው ስለዚህ ኢትዮጵያ ያበቃላታል ኦሮሚያ አውቶማቲካሊ አገር የምትሆንበት ትግራይም አውቶማቲካሊ ሪፐብሊክ የሚሆንበት ሁኔታ ሊፈጠር ይችላል ቅድም አይ ቲንክ ማይክ ያለው ሜይቢ የአፋር የሶማሌ ሁሉም ይከተላሉ ግን ኢትዮጵያ ውስጥ ኮር ስቴት ያልሆኑ ወይም ደግሞ መሰረት ያለላቸው ክልሎች አሉ ደቡብ ለምሳሌ ወደዚህ ሂድ ብትለው ሊሆን አይችልም ሀገር የማይሆንበት ሁኔታ ነው ያለው ስለዚህ ምንድነው የሚያደርገው ደቡብ ወደ መረጠበት ይሄዳል ለምሳሌ የጉራጌ ብሔር ሰንቲመንት ወደ አማራው የቀረበ ይመስላል ሌላው ደግሞ የሲዳማ የምናም ብትላቸው ደግሞ ከኦሮሞ ጋር የቀረቡ ናቸው ስለዚህ ኦሮሚያ ሀገር ትሆናለች ስንል የግድ ኦሮምኛ ብቻ መሆን አለበት ማለት አይደለም ሌሎች ብሔሮችም ጋምቤላ ምንም አንድ ላይ ሊሆኑ የሚችልበት ከኦሮሞ ጋር ሊሆኑ የሚችልበት ሁኔታ አለ አፋርም እንደዚሁ ራሱ የማይችል ከሆነ ምናልባት ከትግራይ ጋር ሉዝ ኮንፌደሬሽን ሊፈጠር ይችላል ሞስት ላይክሊ ሶማሌ ግን ከሶማሌላንድ ጋር ወይም ራሱ ችሎ የሚኖርበት መንገድ ሊፈጠር ይችላል ሰናሪዮ ነው ይሄ ሃይፖቴቲካል የምንገምተው ነው ስለዚህ ሞስት ላይክሊ ኢትዮጵያ ወደ 4 ልትሆን ነው ሶማሌ ከተከተለ ኦሮሚያ የመሃል ሀገሩ አማራውም እንዴት እንደሚቀጥል አላቅም አጎብ አለ ወሎ ኦሮሞ አለ ሽናሻ በለው ቅማንት እነዚህ በይጃ ምናምን የሚባሉትም አሉበት እሱም ላይቀጥል ይችላል anyways ለትግራይ ግን ሊያሳስባት አይገባም የትግራይ ቢዝነስ አሁን ትግራይ አገር መሆን ነፃ መሆን ነው ምክንያቱም ከገዳዮቿ ጋር መኖር አትችልም የሚል ስሜት ነው የተፈጠረው እየተገደለ እንዴት ይሆናል ነው እየተደፈረ እንዴት ይሆናል ነው እየተዘረፈ እንዴት ይሆናል ነው ስለዚህ ከዚህ አንፃር ነው ግን የኢስት አፍሪካ ጂኦፖለቲካ አደጋ ላይ ነው ስለዚህ ከዚህ አንፃር ካየነው መጨረሻ ሊሆን የሚችለው አላቅም ኢሳያስና አብይ መወገድ አለባቸው የሚል የአሜሪካ ጽኑ እምነት ያለው ይመስለኛል ከተቻለ በውስጥ በመፈንቅለ መንግስት ካልተቻለ ደግሞ ሰርጂካል በሆነ መልኩ የሚያስወግዷቸው ይመስለኛል ያ ካደረጉ በኋላ ቀድም ያልኩት ሰናሪዮ ወደፊት ይመጣል የታሰሩት ይፈታሉ ደን ትግራይ መነጋገር ትችላለች ከዛ ማይክ እንዳለ ወደ አርቲክል 39 ሁሉም የየራሳቸው ህዝብ ሰብስበው ያስወስናሉ እኖራለሁኝ በዚህ ማቀፍ ያለ የዝች ወይም የቀረችው ኢትዮጵያ አካል ይሆናል አልፈልግም ያለ ደግሞ በራሱ ጊዜ ወይም በመረጠው መንገድ የሚሄድበት ሞር ደም መፋሰስ የሚቆምበት መንገድ ሊፈጠር ይችላል የሚል እምነት ነው ያለኝ አላቅም የሱዳኑ ሰርጂካል እንትን ምን እንደሚያስከትል እነ ኢጅፕት ኢትዮጵያ ውስጥ መረጋጋት እንዲኖር አይፈልጉም ደን የነሱ ግፊት ደግሞ ምን ሊያመጣ እንደሚችል አላቅም ግን የትግራይ
እርጅ ወይም የትግራይ መንገድን ግን ሊገታ አይችልም የኦሮሞ ምናልባት ሊያዳክመው ይችላል ግን ሲገባኝ ግብጽም የኦሮሞ ሂደትም ምትደግፍ ይመስለኛል የኦነግ ወይም የኦሮሞ ነጻነት አርሚም ግስጋሴ ከዛ ጋር የሚያያዝ ይመስለኛል በሻንጉል ሞስት ላይክሊ ወደ ሱዳን ምትሄድበት እድልም ሊፈጠር ይችላል ስለዚህ ይሄ አንፕሬዲክተብል ነው ግን ሃይፖቴቲካል ግምታችን ስንወስድ ግን አይ ቲንክ ሜይንሊ ሶማሊያ የራሷ መንገድ ከመረጠች ወደ 4 የምንፈርስበት ሁኔታ ይፈጠራል የሚል እምነት ነው ያለኝ ኢሳያስና አብይ ግን ይሄዳሉ ኦኬ የሆነ ዲዲ የሚባል ልጅ ዘፈን ጋብዞናል ጎንደር ጎንደር የሱዳን ሀገር አልጎንደሪያ ተብለናል በጣም ነው እናመሰግነው እንግዲህ ዝግጅታችን ጨርሰናል ካሁን በኋላ ያለው የቀልድ ጊዜያችን ነው ትናንሽ አንዳንድ ቀልዶች ከመጀመራችን በፊት ይዛል ልጁ የሆነ ዘፈን ጋብዞን ነበር ጎንደር ጎንደር የሱዳን ሀገር ብሎናል አገራችንን ድንበራችንን የምናስከብረው ትግራይ በኤርትራ አስደፍረህ ጎንደርን በሱዳን አስደፍረህ ኢትዮጵያ ተከብራ ትኖራለች የሚለው ፉጎራ ብቻ በጣም የሚገርም ነው ዝም ብሎ የኢትዮጵያን ባንዲራ ልሙጥ ይዘህ ሽለላ አይደለም በተግባር የአድዋ ድል ሲከበር በየሆቴሉ በየአደባባይ ነው የተከበረው አድዋ ግን በኤርትራ ወታደሮች ተወራ ነው የዋለችው ይህ ሁላ ዝም ብሎ የማይሆን ነገር አጭበርባሪ ህዝብ አሚን እነዚህ ኢሊቶች አጭበርባሪ ኢሊቶችን እንትን አድርጎ ከነዚህ ጋር መነጋገር ፕራክቲካሊ መሬት ላይ ያለው ሌላ የሚያወሩት ሌላ ሆኖብናልና ካሁን በኋላ ስለዚህ ጉዳይ ትንሽ ሪላክስ የሚያደርግ ዘና የሚያደርግ ጨዋታ ካለ አቅርቡልን እኔ ይዣቸው የመጣሁትን ፕሮግራም በዚህ ጨርሻለሁ አመሰግናለሁ ዋል እንግዲህ ምን ቅድም ብርሃኑ ጅላ የተገባ ያልክ መስሎኝ ነበር ጉርጓድ ውስጥ ገባን ጉርጓድ እየተቆፈረ ያለው አሁን አዲስ አበባ ነው እሺ ትግራይ ውስጥ አይደለም ወያኔ መጣች ሁሉም አይተኙም ያው 3-4 ጊዜ እየደነገጡ ነው የሚያድሩት እና እነሱን ፈልግልኛው አይ ብርሃኑ ግን ለመሆኑ የመከላከያ ሰራዊት መምራት የሚችል ሰው ነው ምን አይነት አቋም ምን አይነት እንትን ነው ምን ያክል ነው ሚሊተሪ እውቀቱ ምን ያክል ነው ምናምን ታስበው በመከላከያ ስለነበር እስቲ ንገረን ትንሽ መጀመሪያ መግለጫ ላይ ምን ይመራል ይሄ የተረኝነት ጉዳይ ነው ምንም ትርጉም የለውም ግን ሀገር ያጠፉ ነው ጨቅሎች ናቸው ብለዋል እኮ በቃ ቴድሮስ ጸጋይ ብሎታል ባይደወይ ኢትዮጵያ የውስጥም ትንሽና ትልቅ ጠላት አላት እየተባለ ያለው አብይ እንደዛ ብሎ መግለጫ ወይ ንግግር አድርጎ ነበር ቴድሮስ ጸጋይ ደግሞ መልሶለታል ትልቅና ትንሽ ጠላት ኢትዮጵያን የወረራት ወይም ደግሞ ኢትዮጵያ አደጋ ላይ የጣላት በትንሽ ጭንቅላት ስለምትመራ ነው ብለዋል ስለዚህ እነዚህ ትንንሽ ጭንቅላቶች አንድ ነገር መባል አለባቸው ነው እና የዛ አካል ደግሞ ያው ብርሃኑ ጅል ነው እንዴ ደግሞ በጣም የሚገርምህ እንጂ አብይ የሚባል ሰውዬ እኮ በጣም የሚገርመኝ እኔ በቃ መድረክ ላይ ማን ጽፎ እንደሚሰጠው ወረቀቱን አላቀም በቃ ኢትዮጵያ እንደዚህ ናት ኢትዮጵያ ትለመልማለች ኢትዮጵያ ላይ ያፈርሱ የሚመጡ ይፈርሳሉ ጭንቅላታቸው ይፈርሳሉ ምናምን ይላል ተግባሩ ግን ኢትዮጵያን እያፈረሰ ያለው እሱ ራሱ ነው የሱዳን መንግስት በትክክል መስክረዋል አገርን ቦታን ውሰድ ብሎኛል ብሎ ቴስቲሞኒ ፐርሰናል ቴስቲሞኒ ነው የሰጠው የሱዳን ጠቅላይ ሚኒስትሩ ነው ለኤርትራ ወታደር by the way ማንጁስ ማስታወስ ያለብህ መንግስቱም እንደዛ ነበር የሚለው አብዛኛው ጊዜ እነዚህ ሀገራዊ ነን የሚሉ በተለይ የኢትዮጵያ መርዝ የሆኑት የኢትዮጵያ ብሔርተኛ የሚባለው የለም by the way ኢትዮጵያ ብሔርተኝነት የለም አይታቸው ከሆነ በመጨረሻ ላይ ጠቅላይ ናቸው ወይም ጨፍላቂ ናቸው ራሳቸው እነሱ ናቸው ያጠፋት ያሉ እና መንግስቱ ኃይለ ማርያም ያው በመሃል ሀገር ግፊት አሁን ያለው ነው by the way ለመንግስቱ ይደግፍ የነበረው ወይ መንግስቱን ይደግፍ የነበረው ኃይል አሁንም አብይን እየደገፈ ነው መኢሶን የሚባለው አሁን ኢዜማ ሆኖ መጥቶላል ደርግ የነበረው አሁን ብልጽግና ሆኖ መጥቶላል the same duplicate ነው ያለው እና መንግስቱ ኃይለ ማርያም እስከመጨረሻ ኢትዮጵያ ወይ ሞት የሚል ማነው የፎከረ የነበረበት ሁኔታ ነው የነበረው እሊቱም the same is happening now ስለዚህ የኤርትራ ሰናሪዮ እየተፈጠረ ነው ያለው ስላልክ አይኮንም ነው
ስለዚህ በማለት ብቻ ነው የሚያምኑት እነሱ እንጂ በመሆን አይደለም ያ ነው አደገኛም እና ኤርትራ አገር የሆነችው እንደዛ በሚባልበት ዘመን ነው ስለዚህ ብዙም ልንደነግጥ አይገባም ትልቁ ነገር ግን አይ ቲንክ እነዚህ ሰዎች የሚናገሩትን ነገር ማያቁም ያለው ሪያሊቲም ማሰብ አይችሉም ስለዚህ የአይኪው ችግር ነው የአስተሳሰብ ድሽቀት ነው ልህቀቱ የላቸው መገምገምም አይችሉም ስለዚህ ያ ስለሆነ ነው እየወደቁም ቅድም ያልኩ እኮ ነው በቃ ሀገር እየፈረሰችም ያው ቅድም ያልኩ ነው የመሬት ዑደት ወይም የመሬት እንቅስቃሴ መሬት 24 ሰዓት ትዞራለች ሲባል አንዳንድ ተማሪ ለምን ታዲያ እንገለበጥም ባናታችን ውሸት ነው ይላል ያው እንደ ሳይንሱን ዲፋየር the same የነዚህ ኤሊቶች እሱ ነው ይያሉ ያሉት ኢትዮጵያ ያለችም ስትራቸው እንዴ አለሁኛ አይደል እንዴ ለምን እኔ የት ማልሄድኩም ታዲያ አለሁኛ አዲስ አበባ እኮ አለች ይላል አዲስ አበባ ኢትዮጵያ አይደለችም ስለዚህ ከዛ አንፃር የሚነሳ ነውና እየተነሳ እየመጣ ኢትዮጵያ ተፈርስም የሚለው ማስመሰያ ስብከት ነው ይሄ ያፈረሳት ያለው ግን ስራሱ ነው ኢትዮጵያ የፈረሰችው ኤርትራ የሚባል ሀገር እምሬት የሚባል ሀገር ሶማሌ የሚባል ሀገር ጋብዘህ ትግራይን ስታስደበድብ ነው ለሱዳን የዋል አይደል ነው እዚህ ላይ ዲስፒት ነው ያማራ ነው መሬቱ ወይስ የሱዳን ነው አላቅም እኔ መርቆ የሰጠው ራሱ አይደል እንዴ በቃ እኮ ስለዚህ እንደዚህ አይነት ፍጡር ገና ሲጀመርም ቅድም ማይክም ብሎታል አንተም ብለዋል ወደ ስልጣን ሲመጣም ጭምር የኢትዮጵያ ለዓላዊነት ወይም ሶቨሬኒቲ አሳልፈው የሰጠ ነው ነሳአረ ሲሞቱ የፍንዳታው ሲደረግ አሜሪካ ይመረምረዋል ነው የተባለው ብራችን ሳይቀር አረብ ምሬት ጋር ተሰርቶ ነው የመጣው ሉካዲስ ስለዚህ በአረቦች እጅ የተሸጠ አገር ነው ያለው ራሱን ማዳን ነው ያለበት ሰው ኦሮሞን ማዳን ነው ትግራይ ማዳን ነው አማራውን ማዳን ነው ከእንግዲህ ስለዚህ አንዱ እየወጋ ሊኖር አይችልም ነው በዛ አንፃር ነው ምን የጄኖሳይድ ስቴጆች ተብለው ከሚታወቁት 10ኛው ድናያል ነው ድናያል ምን ማለት ነው አገር እየፈረሰ ነው አልፈረሰም ሰው እየሞተ ነው አልሞተም በቃ ይሄ ነው እየተባለ ያለው ሰልፈኞቹም ጭምር ይሄ ነው የሚሉት አገር እንድትድን አይደለም ሰልፍ እየወጡ ያሉት አገር እንድትጠፋ ነው ስለዚህ የዛ አካል ነውና በታሪክም ያ ነው ሲባል የነበረው ኃይለ ሥላሴም ተመሳሳይ ቅድስት እግዚአብሔር የፈጠራት ባንዲራውም ሳይቀር ከቀስተ ደመና የተፈጠረ ይሄ ዝም ብሎ የሌለ ተረት የሚወራበት ሀገር 45 ጊዜ ባይብል ላይ ወይ መጽሐፍ ቅዱስ ላይ ተጠቅሳለች 100 ምናምን ጊዜ የተጠቀሰችው ሶሪያ በትንትኑ አውጥቷል እንደዛ የሚባል ዓለም የለም ለኢትዮጵያ ብቻ ተብሎ የተሰራ ባይብልም የለም ስለዚህ ያ ባይሆን ኑሮ ኤርትራ የምትባል ሀገር ባልተፈጠረች ነበር ነው ያ ባይሆን ኑሮ ጅቡቲ የኢትዮጵያ አካል ነበረች ከፈረንሳይ ግዛት በፊት ስለዚህ ሁሉ የነሱ ተረት ወይም ደግሞ ኢሉዥን ነው ያ ኢሉዥን ወይም ዲሉዥን ደግሞ ጭንቅላታቸው ላይ ያለው ክህደት ያስከትላል ነው ይህ ደግሞ አቅመ ቢስነት ነው በጣም በሚያሳዝን መልኩ ስለዚህ ከዚህ አንፃር ነው ልፈልግ ነው እና ደጋግመው ሲናገሩት እየሆነ እንዳለ ማሳያ ነው ልፈልግ ነው ስለዚህ እኔ አንድ ጥያቄ የምጠይቃችሁ ሚኪ በእንግሊዝኛ ሚኪ ትግራይ ደግሞ በአማርኛ ለአዲስ አበባ ወጣቶች ብቻ ሳይሆን ጠቅላላ ያሉት ወጣቶችን አሁን አገራቸውን ለማዳን ምን ማድረግ አለባቸው ብለህ ታስባለህ አሁን እንግዲህ ሁሉንም ነገር እየታወቀ ነው አብይ ዝም ብሎ ሞላጫ የምላስ እንጂ የተግባር ሰው እንዳልሆነ ሁሉም ሰው አይቶታል ኢትዮጵያ ትፈርስም ያለ ኢትዮጵያ የሚያፈርስ ያለ ሰው መሆኑን ሁሉም ሰው ያወቀ መጥቷል ስለዚህ አገሪቷ ተበታትና ወደ ሌላ የደም መጨማለቅና እንደ ሶሪያና እንደ የመን ከመሆኗ በፊት አገር ማዳን የሚችለው ወጣት ነውና ለወጣቱ የምታስተላልፉት መልእክት ምንድነው አሁን ይዋል እኔ ጃምፕ ላድርግና አሳጥሬ ልመልስልህ ካስፈለገ እኔ አዲስ አበባ ብቻ ሳይሆን አዲስ አበባ የሚባል ሀገር ስለሌለ ማለት ነው አዲስ አበባ ከዚህም የተጠራቀመ ሰው ያለባት ነው በኔ ግምት ግን ምንድነው መሆን ያለበት በመጀመሪያ ትግራይ ነው እኔ ትግራይን በቀጥታ ስለሚመለከት ነው አዲስ አበባ የምንለው እኮ ምን መሰለ አዲስ አበባ የምንለው እኮ አዲስ አበባ ያሉት ሰዎች እኮ ካነቁትና ያለውን ሁኔታ አምባሳደሮች የአፍሪካ መዲናም ስለሆነች ያለውን ሁኔታ ገጽታ መቀየር ይችላሉ አዲስ አበባ ወጣቶች ዝም ብለው ትግራይ ሲሞት እኛ ጋር እስካልመጣ ድረስ ብለው የሚጠብቁ ከሆነ ወይም ደግሞ ወለጋ ሲሞት እኛ ጋር እስከሚመጣ ብለው የሚጠብቁ ከሆነ አገሪቷ የመጨረሻ ውልቅልቋን ወጥቶ ከትግራይ ያለው ወጣት ከነክላሽኑ መጥቶ ያጸዳቸዋል ምንም ችግር የለውም እና አብይ ከወለጋ የሚመጣው ጦርም እና አብይና በስልጣን ያሉት ሰዎች ያጸዳቸዋል ችግር የለውም እሱ ግን ያ ሁላ ነገር ከመሆኑ አዲስ አበባ ለወጣት የዩኒቨርሲቲ ተማሪም የራሱን የሆነ
መጫወት አለበት የራሱን ኢትዮጵያዊነቱን ግዴታውን መወጣት አለበት ብዬ ነው ማስበው ስለዚህ ግዴታውን ለመወጣት ደግሞ ከኛ የምናስተላልፈው መልእክት መኖር አለበት በጣም ኢምፓክት አለው አዲስ አበባ አካባቢ ካፒታል ሲቲ የሚኖር ወጣት የሚያመጣው ፕሬሸር ቀላል አይደለም ስለዚህ ትግራይ ያለው ሁኔታ እያየው ነው አገሪቷ ኢትዮጵያ በኤርትራ ወታደር ተወራለች በሱዳን ተወራለች ስለዚህ ይህ ሁሉ አውቀው ለኢትዮጵያ ስፔሻሊ ደግሞ ለኢትዮጵያ ለአዲስ አበባ ወጣቶች ብዬ ማስተላልፈው አዲስ አበባ ወጣቶች ብዙ የፖለቲካ ፓርቲዎች ያሉባት ከተማ ናት ብዙ ዩኒቨርሲቲ ውስጥ ያሉት ከተለያዩ ክልሎች የመጡ ዩኒቨርሲቲ ውስጥ ያሉት በብዙ ካምፓኒዎች የሚሰሩ በብዙ ኤምባሲዎች የሚሰሩ ወጣቶች ያሉባት ከተማ ናት እና ይህ ወጣት ተነስቶ አገሩን ያለውን ገጽታ ማሳየት ለዓለም ህዝብ ስላለበት ለዚህ የምታስተላልፉት መልእክት ምንድነው ጥሩ አይ ቲንክ እንዳልከው በኔ ግምት ያው እሱ የአገሪቱ ህልውና ወይም የአገሪቱ ፌደሬሽን የሚመሰረተው ወይም አቅማቸውና ስልጣናቸው የሚመነጨው ከክልል ነው ይላል ምክንያቱም 90% የኢትዮጵያ ህዝብ ያለው ያው ገጠር ነው ያ ማለት ደግሞ ትግራይ ውስጥ ኦሮሚያ ውስጥ ነው ያለው ነው ስለዚህ በእነዚህ ነው የሚወሰነው ባይ ዘ ወይ የአዲስ አበባ ወጣት እንደ ወጣት አይደን ነው ወጣት ልትለው ምንድነው ነው ባገር የምናስብ ከሆነ ነው ወጣት የምንለው ባንድ ላይ የሚያስብ አይደለም ለምሳሌ አይተው ከሆነ የዛሬ አመት የዛሬ 2 አመት የኦሮሞ ወጣቶች ሰልፍ ይወጣሉ ከዛ እነሱ ሲገቡ ደግሞ የአማራ ወጣቶች ይወጣሉ እንደዚህ አይነት ነው የነበረው ስለዚህ በእንደዚህ በተከፋፈለ ሀገር አዲስ አበባ ኢምፓክት ፈጥራለች ብዬ አላስብም አፓርት ኤምባሲዎች መናኸሪያ ነች አሁን እሱም ቀርቷል የለም ትርጉም የለም ኢንተርናሽናል ድርጅቶችም እየወጡ ነው በዛ አይን ካየው ግን የአዲስ አበባ ወጣት ድሮውንም ጋት ኑሮት አያውቅም ድሮውንም ወኔ ኑሮት አያውቅም በቃ ጥርቃሚ ነው በጥርቃሚው ዛ አንድ እንትን ላይ ይኖራል finished that's it መኖር መብላት መተኛት መነሳት ነው ሌላ ታምር የለውም ስለዚህ አይደንቲቲ ያለውም አይደለም በሚያሳዝን አንዳንዴ ሳስበው የሸዋ ልሂቅ ተብሎ የሚታወቀው የማህራገር ልሂቅ ተብሎ እንንትና እኮ ናቸው እነ ማን አምጣልኝ እነ ስዩም ተሾመ እኮ ናቸው ሸዋ ተብሎ አምቦ ጀምረ ይሄ እንዳለ ሸዋ ተብሎ ክፍለ ሀገር ተብሎ የሚታወቀው ይሄ ኃይል ማንነት የሌለው የተበላሸ አይነት ነው ስለዚህ አገር ያድናል ብዬ አላስብም አንድ ላይም ሊናበባል ብዬም አላስብም ምክንያቱም ኦሬዲ በብሔር ላይን ተከፋፍለው ቁጭ ብሎልሃል በአስተሳሰብ ደረጃ አንድ ነገር ግን ማድረግ ይችላል ነው አይ ዶንት ኖ የአዲስ አበባ ወጣት ወታደር ይሆናል አላውቅም የኢትዮጵያ ወጣት ግን አጠቃላይ ኦሮሚያ ያላሉ ሶማሌም ያለ ትግራይ ውስጥ ይሄድ በማይመለከት ምድር በማይመለከት መሬት ተጋሩ ለመግደል ስትል መገደል የለብህም ነው በቃ ማለት መቻል አለበት አገር አትኖርህም ደግሞ አገር እየፈረሰች ነው የምትኖርባት ይህ ወጣት ነው የሚኖርባት ኖ ማለት አለበት አይሆንም ማለት አለበት መጠየቅ አለበት unfortunately ግን ይህ ወጣት እንዳባቱ ተቃንቶ የወጣው ነው ለምሳሌ የአማራ ጽንፈኛ ኃይል ካለ እሱ ነው ሲያነብ የሚውለው የኦሮሞም እንደዚሁ በእንደዛ ነው የሚቃኘው ቀሮ አለልህ ቀሪ አለልህ በኦሮሚያ ቅኝት ያለ ነው ይሄ በዚህ ደግሞ ፋኖ አለልህ ፋኖ አዲስ አበባም ጭምር ነው ያለው የሚገርመው ነገር ናዝሬትም ሳይቀር ስለዚህ በአማራ ላይን ወይም ደግሞ በራሱ በዚህ ኤሊት ስር ስለሚዋቀር ማለት ነው ስለዚህ ድህነቱ ከላይ ነው መሆን የነበረበት ያም ማለት ግን ኢትዮጵያ በላይ ላይ እየፈረሰች ነው አንተም ተጠያቂ ነህ የዛ አካል ስለሆንክ ማስቆም መቻል አለብህ ነው but it's too late አሁን ምንድነው ማለት የኦሮሞ ወጣት ኦሮሞ ነፃ ማውጣት አለበት ነው የራሱ እድል በራሱ መወሰን አለበት ትግራይ ወጣትም የራሱ ክልል በራሱ ለማስተዳደር እንዲችል ከአማጺዎች ከወራሪዎች ራሱን ማዳናችን መቻል አለበት ራሱን ነፃ መውጣት መቻል አለበት ከዛ የሚፈልጋት ሀገር መመስረት ይችላል ነው አጠቃላይ እንደ ኢትዮጵያ ህዝብ ግን እብደት መቆም አለበት ማለት አለበት ይሄ እብደት ልጆቹ ይበላል ይሄ እብደት ሀገር ያፈርሳል ሀገር ብቻ ለሚኖርባት ቤት ብቻ አይደለም የሚያጣው የሚኖርባት ሀገርም ላትኖር ነው ስለዚህ የየም ሲደላ ነው የምታለቅስበት የምትቸገርበት የምትራብበት ቤትም ያስፈልጋል ስለዚህ አሁን መኖር ራሱ ቅንጦት ነው ኢትዮጵያ ውስጥ ምግብ ተው ስለ ዳቦ ማሰብ ሌላ ቅንጦት ነው የሆነው ስለዚህ ኢኮኖሚው በየቀኑ እየዳሸቀ በሄደው ቁጥር ለውነስነስ ወይም ህግ አልባነት ጨመረ ይሄዳል ሌባ በየቦታው ይኖራል ሽፍታ በየቦታው ይኖራል አገሪቱ አደጋ ላይ ትወድቃለች ያንዳንዱ ሰው ህይወት ደግሞ አደጋ ላይ ይወድቃል ስለዚህ ይህ እንደሚመጣ አስቦ በተለይ ወጣቱ ትውልድ አይሆንም ትክክል አይደለም ማለት መቻል አለበት ቢያንስ አንድ ሀገር ሆነን መኖር አለብን ማለት አይደለም ዩጎዝላቪያዎች 7 ሀገር መስርተው እየኖሩ ነው ስለዚህ ማሰብ ያለበት በጭንቅላት እንጂ በጥንቻ በሐሳብ እንጂ በአፈሙዝ መሆን የለበትም ስለዚህ በዛ አንፃር ግን ለመለያየትም ቢሆን መነጋገር ያስፈልጋል ነው at the end of the day by the way ወደዛ ነው የምንወርደው ስለዚህ
why should we die then እንደዛ ከሆነ ስለዚህ በዛ ካልኩሌሽን ቢሄድ እምነት ያለኝም በርግጥ እንደዚህ አይነት እኔ ትንሽ ሚዛን ያለው የማስበው የተወሰነ በዛም በዚህም ሊኖር ይችላል እንደ ኮሌክቲቭ እንትን ግን አንድ ላይ ማሰብ ማንችል የትግራይ ሞት የሚያስጨፍረው የማህል ሀገር ወጣት የትግራይን ወይም የኢትዮጵያ መፍረስ ያስጨንቀዋል ብዬ አላስብም ግን ሊያስጨንቀው ይገባል ምክንያቱም የመጨረሻ ወይም ደግሞ እሱ ላይ የሚደርሳል አዲስ አበባ ላይ ጥይት ላይ ደርስ ይችላል ግን ጥይት ሆኖ የሚገድለው ደግሞ የኢኮኖሚ ቀውስ እየመጣለት ነው ያ ደግሞ ሌባ ይመጣለታል ቤቱ ላይ መጥቶ ሌባሱን ሲዘርፍ ይገድለዋል ስለዚህ ዞሮ የሀገር ውድቀት ሲመጣ ሁሉም ላይ ይደርሳል ዛሬ ትግራይ ላይ ያለው እሳት እኔ ላይ አይደርስም ሚል ካለ ጅል ጎንደሬ መሆን አለበት ጎንደር ደርሷል ሱዳን ስለዚህ ያ እሳት ሁሌም እየተቀጣጠለ ይሄዳል ቤንሻንጉል ላይ ያለው አማራ እየተገደለ ነው ወለጋ ላይ ያለው አማራ እየተገደለ ነው አዲስ አበባ ውስጥ 53 ህፃናት ተሰርቀው ኩላሊታቸው ሊሸጥ ተቀምጠው ነው የተገኙት ባለፈው ሳምንት እነዚህ የተገኙ ናቸው ስሪያኖች ሳይቀሩ ወንጀለኞች ኢንተርናሽናል ወንጀለኞች ኢትዮጵያ ውስጥ አሉ ኩላሊት በመሸጥ የሚታወቀው የኤርትራ ኃይል አዲስ አበባ ውስጥ አለ ስለዚህ you're not immune ማለት ነው you're not safe ስለዚህ በዛ አንፃር ሲታይ I think ህዝቡ እንደ ህዝብ ይህ እብደት ሊቆም ይገባል ማለት መቻል አለበት ሰላም መምጣት አለበት ከዛ ተነጋግረህ ብትፈልግ ትፋታለህ ብትፈልግ ትጋባለህ ስለዚህ ይሄ ነው የኔ ጥሪ I think ሁሉም ለሰላም መስራት አለበት ጦርነት በረታታ ይገባም ኖ መባል መቻል አለበት thank you great thank you if Mickey Kazan would like to add something please go ahead and that's your turn I think Mickey you're very optimistic the problem is you know, there's a saying, you cannot teach an old dog a new trick. So what that means really is for the Amhara in Ethiopia, young or old, they can't really think, could this happen to me? Because it's happening to them already right now, but they can't accept that. So what do? When they have wounds, they put Band-Aid on it and hope that it will heal it. You can't heal it that way. It doesn't work that way. They don't have the mental capacity to think beyond their kitchen, their floor, their home, their neighborhood. They brainwash themselves, creating somehow the Tigray leadership is their number one public enemy. So that's why they're willing to go to an extent where Eritrea has never been friend with the Amhara. In fact, it was the Amhara who had a major issue we described already. I'm not going to go back in details of that. To go to your enemy because you don't have the will and the ability to keep your people united as Ethiopian, and you reach out to your enemy and say, come help me to murder civilians, knowing that Eritrea has no border with Amhara region, the Amhara will never live side by side with Eritrea. Even the Eritrean president said, let alone to live side by side with Amhara, we cannot even go request loans, beg for anything with the Amhara. The translation is that, Isaias Afwerki of Eritrea as a dictator taught Eritreans to hate the Amhara for 30 years. Now all of a sudden, he's taken an advantage to destroy Ethiopia by destroying Tigray. He's achieved his goal. So my message to Ethiopians, specifically the Amhara, is simply what you're doing now, it's already catching up to you and it's only going to get worse. So if you think you're going to make peace with Eritrea, but you're going to destroy Tigray and you're going to be neighbor with the Afar, the Oromo, the Baishangul, and the Tagaru, these are 4 bordering regions within your borders. You think you're going to make peace with those people the way you're working right now? No, you're not. So that's why I say you cannot teach an old dog a new trick. The rest of Ethiopians, particularly in Addis Ababa, the Oromos, the Tagaru, the Beshangul,
all those various groups, keep up the good work. But rise up and speak up. I know they squash you. I know they kill you. But you know what? In America, MLK, died at age 39 to bring freedom for Black Americans in America. So often it does cost lives to protect freedom, to protect unity. So for you, throughout Addis Ababa, throughout the southern Ethiopia, unity is the strength. Let alone a dictator, any leader, even in a democratic society like America, when people unite, that is the biggest fear for any government, because it is the power of the people that makes a government. When we talk about government, one person is given an honor, an opportunity to lead the people. Abiy Ahmed is not qualified to do that. He doesn't have the brain. Miki said in Amharic, Ethiopia has been led by a child, meaning an adult with a brain that is equivalent of a third grader. That is, most third graders we know in America, in most civilized country, they are between 8 and 9 years of age. That's what Abiy Ahmed is. Okay? So if you want to make change, the crisis in Tigray that the Amhara are under denial today, it's going to come back to them worse tomorrow. So for the Oromo, for the rest of the Ethiopians in Ethiopia, until whatever happens under Article 39 soon, you must unite, you must speak up, and you must be willing to take action using good cause, which is fighting. You have to be a freedom fighter. That means not going out burning down things, but speaking up, creating demonstration, protest. I hope that the millions of people throughout Addis Ababa and that area would rise up and show the unity, because I know there's so many of you Oromos out there have reached out, are speaking. So if you want a change, you have to work together. You have to unite. You have to speak up under one voice. You cannot be divided internally among your own selves and then expect that the Amhara is going to wake up tomorrow. So for the young Amhara, if there's any of you that you're not the old dog that I described earlier, you want to change, think about humanity. Forget about politics. Think about humanity. When a young girl is held hostage for 7 days, raped by 23 Eritreans, and then at the end, nails, plastic bag is what's put in her private area. Just in the last day or so, 23 people in Tigray die of starvation. So if you have a human heart, if you think about what's happening, you should stand up and rise up and say, we cannot tolerate this. We cannot let this propaganda, these lies to continue, because it's been going on for 4 months, and you have to say enough is enough. If you can't say that, you are subhuman. You are not a human being, and I will not consider you as a human being. And now as you, ይቅርታ ኣነ ዝብል ዘለኹ በቃ ኦሮሞ ካሊእ ሃገር ኣብ ኢትዮጵያ ዝኒኹም ኣሕዋት ተስኢኹም ፅባሕንኮ ሞት ኣሎ እዩ ኩሉ ግዜ ንሞት ግን ንህዝብካ ንሃገርካ ኢልካ ንምማት ትርጉም ዘለዎ ስለ ዝኾነ እዚ የስተውዒልኩም ሓቢርኩም ብሓደ ክትሰርሑ ሓቢርኩም ብሓደ ናፅነት ከመይ ዝመፅእ ክትቃለሱ ከም ዘለኩም እየ ዝብል ይቐኒየሉ። Great idea. Thank you. I think the federal leadership has been terminated. Hundreds of civilians, Tigrayans, professionals, and civil servants from federal government in Addis Ababa administration, posts without cause of severance. The federal leadership had implicitly and explicitly made threats: hold, cut, budget, suspend air transportation, terminate electricity, telecom service, which if acted upon its tantamount to a declaration of this is just the federal leadership has deliberately paused and or suspended several grand projects. You know that they have been in progress. This is just the leadership essentially banned federal media coverage for any activity in Tigray.
It's all the Tigray is under like war right now in what appears to be a deliberate act. The federal administration has been conspiring to compromise the territorial integrity of Tigray by forming an illegal border commission in contravention of the constitutional status, provision, and procedures regarding territorial disputes and resolutions. So, multidimensional conspiracy and reckless propaganda have been spread by the federal administration, and of course, it could be potentially civil war between the neighboring people of Tigray and Amhara. So the federal government had openly expressed the demonstrated its intent to exclude the people and government of Tigray from Ethio-Eritrea reconciliation and normalization process. So we are the global movement. We are the diaspora of Tigrayans here to defend the people of Tigray. So we are calling today all the youth, the young, the adult Ethiopian all over the world to fight for Abiy Ahmed and Isaias Afwerki. This is my message to add to my comrade Miki Kasaon. At the end, maybe I will give him a couple of minutes for Miki Tigray to conclude our conversation in this regard. Thank you so much. Thank you. I think እኔ ልል የምፈልገው ያው እናንተም ብላችሁታል ኦሬዲ ተናግረናል። ይህ ጦርነት የእብደት መቆም አለበት ነው። ሌላ ምንም ተአምር የለውም። አገር እያፈረስን ያለነው ሰው በገደልን ቁጥር አገር እናፈርሳለን። ስለዚህ አገር ማለት ሰው ነው ለኛ ወይም ለኔ። አገር ማለት ተራራ ነው የሚል ካለ አይ ቲንክ ጅልነት ነው። ሰው የሌለበት ሀገር ትርጉም የለውም። ለዛም ነው አሁን ትላንትና ዲሲ ሰልፍ ወጥተው ወይም እኔም እናንተም ውጭ ሆነን የምንኖረው ወይም በነጻነት የምንኖረውና የምንናገረው አገር መሬት ቢሆን ኑሮ ኢትዮጵያ የምትባል ሀገር ነበረችን። መሬት በቂ ስላልሆነ ግን እዚህ መጣን። የአስተሳሰብ ነጻነት ስላለ፣ የኢኮኖሚ ነጻነት ስላለ። ስለዚህ አገር ሰው እንጂ ተራራ አይደለም ነው። እነዚህ ሁለት ነገሮች ይጣረሱ ይሆናል። በልዩነትም ማጣጣት ይቻል ይሆናል። ከዛ በተረፈ ግን ወደ ጦርነት፣ ወደ አፈሙዝ፣ ወደ ጥይት ሰውን በማጥፋትና አንዱን በማጥፋት ለማንም አይበጅም። አማራ ውስጥ ያሉ መሪዎች ፋሽስቶች ናቸው። ለአማራውም አይበጅቱም ነው። ለአማራውም ቁስል ያመጡለታል፣ ጠላት ያመጡለታል። ይሄ ነው እየሆነ ያለው። ትግራይ ላይ ወረራ እንዲደረግ ከኢሳያስ ጋር ግንባር ፈጥረው ምዕራብ ትግራይ ኮምፕሊትሊ 1 ሚሊዮን ሰው እንዲጠፋ አድርገዋል። ስለዚህ ሌላ 1 ሚሊዮን ሰው የአማራ መጥፋት አለበት ማለት ነው። ሌላ ጊዜ እንደዚህ የተመላለሱ መኖር ሁለቱንም አያኗኑም፣ በጣም አደገኛ ነው። ህዝቦች ደም እንዲቃቡ እያደረገ ነው። ለዘመናት የሚዘልቅ ቁርሾና ቂም እየተፈጠረ ነው። በዛ ልክ ኤርትራኖችም እንደዚሁ። ይህ እብድ አሮጌ ሰውዬ ወይ ሽማግሌ ሰውዬ እነዚህ ሁለት ህዝቦች አጫርሶና ደም አቃብቶ ለዘመናት እንዲቆራቆስና አደጋ ላይ ወይም ጦርነት ላይ እንዲኖሩ እያደረገ ነው። ስለዚህ የዚህ አዲስ ትውልድ ነች ኢትዮጵያ፣ የዛ አዲስ ትውልድ ነች ኤርትራ። ስለዚህ እጃችሁ ከትግራይ ምድር አንሱ ነው። ሌላ ተአምር የለውም። ትግራይ ምንም ያደረገው ወይም ያደረሰው ጥፋት የለም። ራሴ ልሁን ራሴ ላስተዳድር አይደለም። ዳሩ ግን የድሮ ቁርሾኞች፣ የድሮ ጠመንጃ ነካሾች፣ የድሮ ቂመኞች ደርግም ሻዕቢያም ሁሉም ተነስተው በትግራይ ላይ ዘምተዋል። ይሄ በቃ ሊባል ይገባል። ይሄ እብደት ደግሞ ትግራይን ብቻ አይደለም ያጠፋው፣ ኢትዮጵያንም እያጠፋት ነው። አልቲሜትሊ ትግራይ ነጻነቷ ታውጃለች። ምክንያቱም እስከ መታሃት ድረስ የግድ እየበረታች እየተጠረከረች ትሄዳለች። ታሪክ የሚያሳየን ይሄ ነው። ኤርትራም የተፈጠረችበት መንገድ ይሄ ነው። ወያኔ ትግራይም ድል እስከ አዲስ አበባ መጥቶ መንግስቱ ኃይለ ማርያም ቀይሮ 27 ዓመት የነገሰበት ዘመን አለ። ስለዚህ ሰዎች በአፈሙዝ ማስቆም አይቻልም። በጭንቅላት በጡንቻ ትተን በአፈሙዝ ትተን በጭንቅላት የምናስብበት ሁኔታ መፈጠር አለበት። ይህ ደግሞ ህዝብ እንደ ህዝብ ቅድም I think ማይክም ብለውታል፣ ኤፍሬም ብለውታል፣ መቻል አለበት። ልንቃወመው ይገባል። ምንም ይሁን አውትካሙ፣ አገር ነው ነፃ አገር ነው አንድ ላይ እንኖር፣ በቃ ይሄ እኮ በስምምነት ወይም በሰላማዊ መንገድ ነው መሆን ያለበት ነው። በመጨረሻ መወሰን ያለበት
ሰዎች በሚፈልጉት ነው መሆን ያለበት ካልሆነ አንተ የምትወስነው ወይም አንተ የምትፈልገው ነው ወስነሃለሁ የሚል የትምከተኞች የተስፋፊዎች የጽንፈኞች እይታ ካለ ይህች ሀገር ትሞታለች ህዝቡም አብሮ ይጠፋል ስለዚህ ስለሆነ ውደቱ ይበቃል መባል አለበት ነው ታንኪዩ ለሰላም እንስበክ ነው ባንዋደድ እንኳን መጣላት የለብንም ባንፈላለግ እንኳን መገዳደል የለብንም ነው ስለዚህ ultimately በሰላማዊ መንገድ መፈታት ያለበት ጦርነቱ መቆም አለበት ትግራይ ላይ እየወረደ ያለው መቆም አለበት ማንንም የትም ቦታ አልሄደችም ትግራይ በቦታዋ ነው መጥቶ እየተወጋች ያለችው ስለዚህ የሰው ሀገር ጦር መጥቶ ሲወጋ ዝም ብለን የምታይ ከሆነ ኢትዮጵያ ሆይ ደን ማንፈልገው ነገር ሊከሰት ነው እቺ ሀገር ትፈራርሳለች ምን ኖርባት ሀገር ማትኖረንም ስለዚህ ከዚህ አንፃር ነው ለሰላም እንቆም ነው የኔንትን thank you እንግዲህ አድማጮቻችን ዛሬ የነበረን ዝግጅት በዚህ እንጨርሳለን ሚኪ ትግራይ ሚኪ ካሳውን ሚኪ ትግራይ ሁለታችሁም በጣም ነው ማመሰግናችሁ ለዚህ ፕሮግራም ዛሬ መጣችሁ ይሄን ፕሮግራም በጥሩ ሁኔታ አስተላልፈናል እንግዲህ ጥያቄያችን አሁንም የትግራይ ህዝብ የትግራይ ተወላጅ ለመብቱ ለሀገሩ እየታገለ ነው ያለው ግን የደም መቀባባት ኢትዮጵያ ውስጥ የጀመረው አብይ ነው አብይን ማስወገድ መቻል አለብን ኢሳያስ ገዳይ ነው ኢሳያስን ማስወገድ አለብን እኛ ኢትዮጵያኖች እነዚህ መሪዎች ይወገዱ ሌላ መሪ መምጣት አለበት ሰዎችን ሳይሆን መደገፍ ያለብን ህግን ነው መደገፍ ያለብን መጥፎ የሚያደርጉ ሰዎችን ማስወገድ መቻል አለብን የሚል ከሳይበር ፓወር ኦፍ ትግራይ መልእክት ዛሬ የተላለፈው ለዛሬ የነበረን ዝግጅት በዚህ እናቋጫለን ደህና